سلام كتوسان إخبر أملاك أشن سميت أبارك أيهون زاريد مودك غامي إخبرن لما أملاك تجناين ثنال إخبرن الجعار كنام سكنالن ولاتشون بيال لاتشو بتوتا هوراتشو دغامي كينيا غيتان عند النامل كنجا بزاتشو هارلن غيت أملاك أشن إن كفن نارغالن هاليلويا إدلنا إخبرن أملاك هاليلويا سراتشنا زابهيرن مملك سراتشنا يتفترن بيت علامة بنوراتشن باند بيتاتشن فري بدر كيتاتشن هلو زابهيرن عندنا ملكنا هاليلويا أملاكاتشن النام السجن علن أي مراتشن هلو نسبس بنا أملاكاتشن بتشان الناس بالن بزيد دقيقة ناملك تبارك تبارك سمي بارك أنت كدوسنا هكذا بهير سمهنن بارك هالن جيتا هوي بفيتك أمهنال لجوتشه بفيتها هالن نعملك سمهن لنترى نبارك هالن نبارك هالن سمهيك بار سمهيك بار ميوك Hallelujah, and I'm a second in a love. Srayantam amlekne, Srayantam azemberne. Hallelujah, Hallelujah. I'm a second hallelujah. لانتا بن نملك بن نزمر اللي سمين بنك ادسان تقبا مكنياتو مانتا اكزيابير هو يمتت اقب تنقرو اللي يميالك املاك عد اللي مانتا إلا تلتو الكيزي عديسنا ملاك توج ساقدوك اناسي لو كبر حديس ليون دهونا اكزيابير هو لن يمهو الكيزي إلا تلت تنجتن بتنسان قدر እግዚአብሔር ሆይ አንድ ነገር አርገን ዞር ባልን ቁጥር ስራህ ልዩ ነው እግዚአብሔር ሆይ ማንነትህ ልዩ ነው የምትገለጥበት መንገድ ልዩ ነው እግዚአብሔር ሆይ እናመሰግናለን ሃሌሉያ ክብርልን እኔ ጌታ ክብርልን አይደለም ቀልድ አይደለም የያዝነው አንተን ማክበር እግዚአብሔር ሆይ ጫዋታ አይደለም ስምህን መባረክ አንተን መቀደስ ቀልድ አይደለም እግዚአብሔር ሆይ Fizzle, fizzle, now we're yelling.
Babu, I make a higher limb behind.
Hey, hey, hey.
Etzabir, hayal etzabir, etzabir, hayal etzabir, hayal etzabir, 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 Ante bere tuna hi, ante bere tuna,
አንተ ድንቅ ነህ አንተ አልፋ ነህ አንተ ኦሜጋ ሃሌሉያ አንተ ትልቅ ነህ ዘበር ትልቅ ነህ ዘበር ትልቅ ነህ ትልቅ ነህ ትልቅ ነህ ሃሌሉያ አንተ ትልቅ ነህ አንተ ትልቅ ነህ አንተ ጻድቅ ነህ አንተ ጻድቅ ነህ አንተ ብርቱ ነህ አንተ ብርቱ ነህ አንተ ጌታ አንተ አምላክ ነህ አንተ አምላክ ነህ አንተ አባት ነህ አንተ አባት ነህ አንተ መሪ ነህ አንተ መሪ ነህ አንተ ኃያል ነህ አንተ ኃያል Aidelle moi, Zia Bay, Aidelle.
Christus war Emmanuel, Jaber, Eidelem, Oi, Jaber, Eidelem, Oi, Christus war Emmanuel, Jaber, Eidelem, Oi, Jaber, Eidelem, Oi, Tabi Bate Babu. تمسكن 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 كبر لانت يهون هللويا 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 املاكا تشن اغزابير هوي دانت يالله من ميل انت دنكن او هللويا استي امسكنوت امسكنوت سراچون تتاچو ايه املكو غيزي نو የምታደርጉትን ነገር አቅማችሁ ከጌታ ጋር ተገናኙ በዚህ በቀጥታ ስርጭት እግዚአብሔርን ያመለክን ባለንበት በዚህ ጊዜ ጌታን በማክበር ጌታን በመፍራት ውስጥ ወደ ጸጋው ዙፋን እንቅረብ ሃሌሉያ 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 አምልኩት በቃ ምስጋናን የሚወድ አምላክ የምደገፈው ባንተ ነው የምመካው ባንተ ነው በሉት አሁን እንደዘመርን Hallelujah, hallelujah, hallelujah. That's why I'm telling Hallelujah, hallelujah. Demozin yemmit satayin. Allabin yemmit safrillin. Bayiwat yemmit tanorin yan tenebalut. Hallelujah. Ameskinut, ameskinut. Akbarut, kapfargut. Hallelujah. Miskana ikabawal, amliko ikabawal. Sigdat ikabawal. Indek ziyabir yalle. Manin illam. Hallelujah. Tabi Bate Babu, Ai Mecca, Ai Alem Behailu, Ai Mecca, Ferdin and Nazar again, Bem Delay, Bem Yadig, Esu, Behono, Bem Awek, Ubecha, Bezo, Ai Mecca. Yes,
ይህንን ጌታ ከፍ አርጉ ሃሌሉያ አምልኩት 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 ሃሌሉያ አንተ ኃያል ነህ አንተ ኃያል ነህ አንተ ጌታ ነህ አንተ ጌታ ነህ አንተ ኃያል ነህ አንተ ኃያል ነህ አንተ ብርቱ ነህ ፍጥረት መጽሐፍ ምዕራፍ 12 እንደዚህ ይላል እግዚአብሔርም አብርሃምን አለው ከአገር ከዘመዶች ከአባቱም ቤት ተለይተ እኔ ወደማሳየህ ምድር ውጣ ታላቅ ህዝብም አደርጋለሁ እባርካለሁ ስምህንም አከብራለሁ ለበረከትም ሆን የሚባርኩህን እባርካለሁ የሚረግሙህን እረግማለሁ የምድር ነገዶች ሁሉ በአንተ ይባረካሉ ይላል የምድር ነገዶች ሁሉ በአንተ ይባረካሉ እግዚአብሔር የተባረከ ይሁን ይህ በጣም ትልቅ ተስፋ ነው ይሄ በጣም ትልቅ መልእክት ነው እግዚአብሔር ለአብርሃም ውጣ ሲለው አገሩን ቤቱን ዘመዶቹን ትቶ ሲወጣ እግዚአብሔር ያዘጋጀለት በረከት በቃላት የሚገለጥ አይደል እግዚአብሔር ትልቅ ተስፋን ሰጠው የወንጌል መልእክት ገላትያ ላይ ጳውሎስ እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከለት በርሶ አህዛብ እንደሚባረኩ ነገረው ይላል ይህንን ክፍል ነው ወገኖቼ የተባረክነው በወንጌል እውነት በጨለማችን ላይ ብርሃን በርቶ በዚህ ተስፋ ውስጥ እኛም ገብተን በክርስቶስ ለአብርሃም የተነገረው ተስፋ ወራሾች ሆነን እኛም ወንጌልን ይዘን እንድንወጣ የዚህ የምስራቹ ተናጋሪዎች እንድንሆን ለአብርሃም የተሰበከው ወንጌል እኛም ጋር ደርሶ በክርስቶስ የዘላለም ሕይወት አግኝተን ዛሬ በእነዚህ ቀናቶች የእግዚአብሔርን ቃል ስንማር የእግዚአብሔርን ቃል ስንካፈል ወገኖቼ ሆይ እንድንወጣ ነው ወንጌልን ላልሰሙት እንድናሰማ የምስራቹን ለሌሎች እንድናደርስ ነው እግዚአብሔር ይህንን እድል ሰጥቶናል በእነዚህ ቀናቶች ከአርብ ምሽት ጀምሮ እግዚአብሔር በቃሉ እየመከረን ነው እግዚአብሔር በቃሉ እያስተጣቀን ነው እግዚአብሔር እየተናገረን ነው ትላንትና ምሽትም እግዚአብሔር በጠለቀ ሁኔታ እየተናገረን ነበር ዛሬም እግዚአብሔር ሊናገረን ፈልጓል ወገኖቼ እግዚአብሔር ዓላማው እንድንወጣ ወንጌልን ላልሰሙት እንድናሰማ ነው ስለዚህ ልባችንን ከፍተን የእግዚአብሔርን ጸጋ ለመካፈል በዚህ ምሽት ጌታ ሆይ ተናገረኝ በዚህ ምሽት ጌታ ሆይ አስተምረኝ ምከረኝ በሉት ጌታ የሚናገር አምላክ ነው የሚያስተምር አምላክ ነው የሚመክር አምላክ ነው ሊያበረታታን ሊያስተጣቀን ለወንጌል እንድንወጣ ሊያበቃን ጌታ ዛሬም የተዘጋጀ አምላክ ነው ስለዚህ ልባችሁን ክፈቱና የእግዚአብሔርን ጸጋ ለመቀበል ተዘጋጁ እግዚአብሔር በመንፈሱ እንዲነካችሁ በያላችሁበት የእግዚአብሔር ጸጋ ወደ ህይወታችሁ እንዲመጣ የእግዚአብሔር ጉብኝት ወደ ህይወታችሁ እንዲመጣ እንጸልያለን ሃሌሉያ ቅዱስና ጻድቅ የሆንክ የሰራዊት ጌታ አምላካችን እግዚአብሔር ሆይ ለአብርሃም የመጀመሪያውን ወንጌል የሰበክ አብርሃምም አንተን ታዞ በመውጣቱ ዘሩ እንደተባረከ በርሱ ደግሞ የምድር ነገዶች ህዝቦች አህዛብ ሁሉ እንደተባረኩ እግዚአብሔር ሆይ በእነዚህ ቀናቶች በቃል ስትመክረን በቃል ስታስተምረን በቃል ስታስተጣቀን እኛም ደግሞ ለሌሎች ብርሃን እንድንሆን አብርሃም እንደታዘዘ
اندن تازز ابرام اندوتا اندن وطا يمسراچون يزن لالسموت اندن ناسمانونا املاكاچن اغزابير هوي سلازغاجهلن سلازي ليو دكس بغيتاچن بييسوس كريستوسم اجيك بتام ادرغن انامسغنهالن جيتا هوي بنزي قناتوچ يتنغرون يتمارناچو زارب يمنمارو عندك زي بتشا سمتني من توسعون دقاق من يمن سماو دقاق من يمن سلاسلو بيو تاچن يمن واحد ونت سلوهن بجيتا بيسوس كريستوسم ينن ملكت يميسمو وندوتشنا سيتوش باريوتش بزي مشت هو تاچو اندي نكا هو تاچو اندي لوت تاريكا وي مشت اندي هون اللاچو يمي رسوت يمي استاوسوت بيو تاچو جيتا هوي كانتكار يمن نكا كبت مشت اندي هون اللاچو بيسوس كريستوس مسأليال باملكو اندباركن بزم ماريوست نفساتشن اندارس الرسك دكن امبك آلي زيابير هوي نفساتشن اندارس الرسك اگل قلوتون پروغرامون يمينورن انگزي هلو لانت اصال فنستن ياغل قلون سلالو باريوچي كبر لطالا قوسميهون بزي ساعت رقمو لياغل قلن تزغاشتو ياللون كاليفورنيا هونو زيابير هوي بزي مسمر لاي قال لي اكافلن لاستاتكن بوستو ياسكمتكون صغا لنيا لياكافل سلا تزغاجو سلا باريا سلا دكتور ماركوس انصليالن بجيتا بييسوس كريستوسم انت باركو ملكتنيا هونو سيمطا زيابيروي قالن اندتسطو اندبتون اندتقبا كنافرتوچون اندتقبا بييسوس كريستوسم بوستو يميالف يميلقق اغزابير صغا ساميوچن هولو اندي بارك بزي ساعات بقطتا سرچت يميك فلوتن كتسراچن بوحالا زغيتو ميايوتن يميسموتن هولو اندت بارك بزي اغلغلوت وست منفس قدوس حزبن هولو اندت داسس اندت نقا اندت نكا اندت تانقا بزي ساعت بغيتا بييسوس كريستوس مصليالو سلنبرن غزي زيابير هوي تمسكن قريون غزياچنن لانته لتامنكو املاكاچن اسالفن ستن بمدانيتاچن بغيتا بييسوس كريستوس مصلين امين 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 كبر لاغزابير يهون هللويا يسوع كريستوس جيتانو يباركن يتناغرن ياصنانان املاك لزل عالم سمو يتبارك يهون جيتا كنيا غارنو زيابير يباركن نو ياغلغلوت بزماري باملكو يبيتا كريستياناچن املكو ماريوش ناتشو زيابير ابستو ابستو يباركاچو اسرائيل دكتور تكالين جيتا يباركاچو بميديا وست ياغلغلاچو ياللاچو منديو زيابير ابستو ابستو يباركاچو جيتا يسوع كريستوس تلانتنام زاريم اسكل زلالم ياو نو زاريم بمكاكلاچن دنقن يادرغال تلانت اندباركن تلانتو دي اندباركن زاريم ይባርከናል ይሄ የወንጌል ስርጭት ስልጣና የምንወስድበት ጊዜ ነው ከዚህ በኋላ የተቀበልነውን የተካፈልነውን የእግዚአብሔርን ጸጋ ይዘን እንድንወጣ ፍሬንድ እናፈራበት በጣም ቀለል ባለ መንገድ ትላንትና ዶክተር በቀለ ግሩም ትምርት አስተምሮናል እንድንወጣም ያደርገን መንገዱን አሳይቶናል ስልቱን አሳይቶናል ጥበቡን አካፍሎናል እንደውም ማታ ከቤተሰቤ ጋር ከቤተ ክርስቲያን ወደ ቤት ከሄድኩ በኋላ አብረን ቁጭ ብለን በድጋሚ መልእክቱን እንሰማ ነበር በጣም ልባችን ተነክቶ ቁጭ ብለን እንደገና ያመነጀግን ያሰላሰልን መልእክቱን እንሰማ ነበር ለባለቤቴ እንደዚህ አልኳት ማታ ትላንትና ከተናገረው ነገር በጣም ይገረመኝ በቻይና ያሉ አማኞች በሚሞቱበት ጊዜ በቀብራቸው ላይ የሚቀርብ የተቀረጸ መልእክት አላቸው አለ ወንጌልን ሰዎች እንዲሰሙ ካላቸው ፍቅር የተነሳ በዛ ስደት ባለበት አገር ሪከርድ እንዲደረጉ ተደርጎ በቀብራቸው ላይ ይነገራል ይቀርባል በቀብሬ ላይ ስለተገኛችሁ እግዚአብሔር ይባርካችሁ ብሎ ያ የሞተው ሰው አስቀድሞ የተቀረጸው ነገር ያቀርባል እና ይሄን ነገር እየተነጋገርን ባለቤቴ ሰሎሜ ምን አለችኝ ታዲያ እኔ በቀብሬ ላይ ይሄ ነገር እንዲሆን ፈልጋለሁ አልኳት ከልቤ ነው ሰዎች አንድ ቀን መሞቴ ስለማይቀር አትሊስት የመጨረሻም ወንጌል ሰምተው እንዲሄዱ መናገር መፈልገው ነገር ይኖረኛል አልኩ ታዲያ ለምን አሁን አልቀዳህም አለችኝ አይ ገና ምኖርበት ዘመን ብዙ ስለሆነ ጊዜው ሲደርስ ይቀዳል አልኳት ወገኖቼ ሆይ ወንጌልን ባሉን አጋጣሚዎችና ባሉን እድሎች ሁሉ እንድናደርስ እንድንመሰክር
لال سموت عند الناس سما إخبار ينددل ستونال جيتها لزلالم يتبارك يهون ياقل الجلون يالو وجنوتشي بزي بونجيل سرا بتأم يتسمارو يونجيل أقل جلوتلاي بتأم يتساتو بزو زمن كونجيل جار زمن أتچون هيوت أتچون ياسالفو وجنوش ناتچو سلنا سو جيتان يجيك بتأمر جامس الجنالو زاري دكمو يمي أقل الجلن إخبار سو يتودد وند ماتشن دكتور ماركوس نو سودغمو كاليفورنيا نو يميغباو بزي ساعات كنيا غار ليعملك مسمر لاي نو يالو يغزابيرن صغا لمكافل يغزابيرن قال كسو لمسمات انيام تزغايتن مسمر لاي نو يالله نو دكتور ماركوس يهورن اوف افريكا ميشن بريزيدنتنا مسراچ نو اي اغلغلوت بمسراق بافريكا قند لاي ببزو اغروچ يونجيل سرا يميسرا اغلغلوت نو ባለፈው ጊዜ ወደ ቤሩት በርኩ ጊዜ የሆርን ኦፍ አፍሪካ አገልግሎት እዛም እንደደረሰ በቤሩት የነበሩ ፓስተሮች ነግረውኛል በአረብ አገሮች በሚድል ኢስት ሄ ሚኒስትሪ የወንጌል ስራ እየሰራ ያለ ሚኒስትሪ ነው አገልጋዮችን ያሰለጥናል ሚሽነሪዎችን ይልካል መጣፍ ቅዱስ ትምርት ቤት ናይሮቢ ውስጥ አላቸው በጣም በሰፊው የእግዚአብሔርን ስራ እየሰራ ያለ አገልግሎት ነው ሆርን ኦፍ አፍሪካ ሚሽን ማለት ነው የዛሬ 15 አመት እድል አግኝቼ ሳኖዜ ላይ በነበረው ባንኩዌት ተገኝቼ ራያቸውን ሰምቻለሁ አገልግሎታቸውን ተካፍያለሁ ኢትዮጵያም መካኒሳ ሴሚናሪየም ላይ የዛሬ 15 አመት ገደማ ስልጠና ሲሰጥ እዛም ላይ ተገኝቼ የሆርን ኦፍ አፍሪካን ራይ አይቻለሁ ተካፍያለሁ በጣም ተጠቅሚያለሁ በቅርብ ደግሞ የዛሬ አመት በዚሁ አከባቢ ሲልቨር ስፕሪንግ ሜሪላንድ ላይ በሰሜን አሜሪካ ምንገኘውን ፓስተሮች አሰልጥኖናል ዶክተር ማርቆስ ከወንጌል ስራ አንጻር ቤተክርስቲያን የሚጠበቅባትን የጠለቀ ነገር አካፍሎናል ማይረሳ ብዙዎቻችንን ያነቃቃ ፓስተሮች ከዛ በኋላ ብዙ እንድንነጋገር ያደረገን በጣም አስገራሚ አስደናቂ ምስክርነቶችን ጭምር የተካፈልንበት ልዩ ፕሮግራም ሲልቨር ስፕሪንግ ላይ አርካይደን ነበር የዛሬ አመት እና በጣም በውስጡ ያለውን ጸጋ ሳስብ አንድ ነገር ነው ወደ ልቤ የሚመጣው ተዚላቸዋል ትላንት ዛሬ ጧትም ስናገር ነበር ስለ ሉቃስ መጽሐፍ ቅዱስ ሲናገር ሐኪም ነው ይላል ለዚህ ነው ጳውሎስ ባለመድኃኒቱ ሉቃስ ብሎታል ብዙ የመጽሐፍ ቅዱስ አስተማሪዎች እንደሚስማሙት ሉቃስ ዶክተር ነው ሉቃስ ሐኪም ነው እና ይሄ ዶክተር የወንጌል ሸክም ስለነበረው ከጳውሎስ ጋር ከተገናኘ በኋላ በጳውሎስ አገልግሎት እንደተለወጠ ነው የሚነገረው ጳውሎስ ባመመው ጊዜ ጢሞቴዎስ ሉቃስን አምጥቶ እንዳገናኘውና ጳውሎስን እንዳከመው ከዛም ወንጌል እንደነገረው ሉቃስ እንደተለወጠ አገልግሎቱ ከጳውሎስ ጋር እንደቀጠለ ብዙ የመጽሐፍ ቅዱስ አስተማሪዎች ይናገራሉ ስለዚህ ሉቃስን ሳስብና ዶክተር ማርቆስን ሳስብ ይመሳሰሉብኛል ዶክተር ማርቆስ ሐኪም ነው ዶክተር ነው ፕሮፌሽናል ስራ አለው ግን የሚገርመው ልቡ የሚቀጣጠለው ነፍሱ የሚጮኸው ለወንጌል ነው ፐርስፔክቲቭ የሚባል አንድ ክላስ ሲናገር ሰማው ይሄንን ክላስ ብትወስድ ህይወት ይለወጣል ህይወቴን በጣም የነካኝ ፐርስፔክቲቭ የሚባለውን ክላስ ወስጄ ነው ብሎ አጫወተኝና እዚው ከተማ ውስጥ ይሄን ክላስ ከጥቂት ወራት በፊት ወስጄዋለሁ እና ውስጡ በወንጌል በጣም የተቀጣጠለ ሰው ነውና በጣም ደስ ብሎኛል ዛሬ ጊዜውን ሰጥቶ በውስጡ ያለውን የእግዚአብሔርን ጸጋ ሊያካፍለን ውስጣችንን ሊያነቃቃ እንደዚሁም ደግሞ በሆርን ኦፍ አፍሪካ ሚሽን እየተሰራ ያለውን ስራ ሚሽነሪዎች እየሰሩት ያለውን ስራ ሊያጋራን በመካከላችን አለ አሁን ቀጥታ ወደ እግዚአብሔር ቃል ነው ምን ይሄደው ዶክተር ማርቆስ እንኳን ደና መጣ እግዚአብሔር ይባርክ ጊዜውን ላንተ አሳልፌ ሰጣለሁ ሁላችንም የእግዚአብሔርን ጸጋ እንካፈላለን Facebook ላይ ያላችሁ ሼር አርጉ እግዚአብሔር ጸጋ ሌሎችም እንዲሰሙ አርጉ በYouTube የምትከታተሉም ሼር ማድረግ ትችላላችሁ ጌታ ይባርካችሁ ቀጥታ ወደ አገልግሎቱ እንሄዳለን ዶክተር ማርቆስ ጊዜው ላንተ ለቃለሁ ጌታ ይባርክ
ስራ ላይ የምናውለው መሆን አለበት እና ያንዳንዳችን ያን እንደምናደርግ እርግጠኛ ነኝ። ፓስተር ሄኖክ እንዳለው መኖሪያው ካሊፎርኒያ ነው። ከባለቤቴ ከመሰረትና ከሶስት ልጆቻችን ጋር ፍሬዝኖ ካሊፎርኒያ ነው የምንኖረው እና በህክምና ሙያ ላይ ያለው ሰው ነኝ። ይሄንንም መመለበት አንድ ምክንያት ነው። አንዱ ምክንያት ምንድነው? ብዙ ጊዜ የታላቁን ተልእኮ ስራ የወንጌልን ኃላፊነት ሙሉ ጊዜያቸውን ሰጥተው ለሚያገለግሉ ሰዎች ብቻ እየተሰጠ አድርገን እንቆጥራለን። እውነቱ ግን ክርስቶስ ኢየሱስን እንደ ግል አዳኙ ለተቀበለው ሁሉ ይሄ ኃላፊነት ተሰጥቶናል። ስለዚህ ማንንም ኤክስክሉድድ አይደለም ማለት ነው። ማንንም ይሄ ነገር አይመለከተኝም ማለት አይችልም ማለት ነው። ከሰኞስ ከሁድ doesn't matter የትኛውን ጊዜ እንደምንሰራ የምንሰራው ስራ የታላቁ ተልእኮን ኃላፊነት እንዳንጋራ እንዳንተባበር እንዳንሰራ የሚያግደን ነገር የለም ማለት ነው። ስለዚህ ላለፉት 20 አመታት በወንጌል ስራ ውስጥ አለሁኝ። ወንጌል በአፍሪካ ቀንድ አገሮች፣ ወንጌል በሰሜን አፍሪካ፣ በሚድል ኢስትም እንዲሰፋ እግዚአብሔር እድልና በሮችን እየከፈተልን ብዙ ስራዎችን እየሰራን እንገኛለን። በሆርን ኦፍ አፍሪካ አገልግሎት ስር ከ300 በላይ ሚስዮናውያንን ሰፖርት እናደርጋለን። አብዛኛዎቹ በሆርን ኦፍ አፍሪካ፣ 110 120 የሚያክሉት ደግሞ በሰሜን አፍሪካና በሚድል ኢስት ያገለግላሉ ማለት ነው። እና ትልቁ ስራችን አገልግሎታችን ቤተክርስቲያን መትከል ነው። ቤተክርስቲያን ትከሉ የሚል ትእዛዝ መጽሐፍ ቅዱስ ውስጥ አናገኝም። እኛ ግን የምናደርገው ቤተክርስቲያን መትከል ነው። ይሄንን ደግሞ ለምን እንደምናደርግ ነግራችኋለሁ። መጽሐፍ ቅዱስ የሚያዘን ታላቁን ተልእኮ ነውና ዛሬ የምንማረው ታላቁ ተልእኮ የሚያዘን አንድ ትእዛዝ ደቀ መዝሙር ማድረግ ነው። ደቀ መዝሙር ማፍራት ነው። ደቀ መዝሙር ለማፍራት ደግሞ የተዋጣለት መንገድ ቤተክርስቲያን መትከል ነው። ቤተክርስቲያን ውስጥ ነው ደቀ መዝሙር የምንሆነው። ቤተክርስቲያን ውስጥ ነው ደቀ መዝሙር የምናፈራው። ስለዚህ እያንዳንዳችን ይሄ ኃላፊነት ተሰጥቶናል። ይሄ ኃላፊነት ደግሞ እያንዳንዳችን ችላ ሳንል እናደርገው የሚገባ ነው። ትናንትና ዶክተር በቀለ የቤት ስራ ሰጥቶን ነበር። ስንቶቻችሁ የቤት ስራ እንደሰራችሁ አላውቅም። ያንን የቤት ስራ ስንቶቻችሁ እንደሰራችሁ አላውቅም። እርግጠኛ አይደለሁም የምትሰሙኝ እንደሆነ። ድምጼ ለእናንተ እየደረሰ እንደሆነ እርግጠኛ አይደለሁም፣ ግን ይሰማል ብዬ ተስፋ አደርጋለሁ። ካልሆነ ፓስተር ሄኖክ ኮንታክት ያደርገኛል እናስተካክላለሁኝ። ኦኬ እሺ። የቤት ስራዎቻችሁ ስንቶቻችሁ እንደሰራችሁ አላውቅም። ዶክተር በቀለ የሰጠንን የቤት ስራ እንግዲህ ትልቁ ነገር የተማርነውን በስራ ላይ ማዋል ነው። እያንዳንዶቻችን ሁላችንም ይሄንን የምንማረውን በስራ ላይ እናውላለን ብዬ ተስፋ አደርጋለሁ። የዛሬውን ፕሮግራም በዚህ ልጀምር። ስንቶቻችሁ ስለ ኮሮና ቫይረስ ሰምታችኋል? እንደምትስቁ አውቃለሁኝ። የኮሮና ቫይረስን ያልሰማ የማያውቅ ሰው የለም። እንኳን በአሜሪካ በኢትዮጵያም እንኳን ተሰምቷል። ስለዚህ ኮሮና ቫይረስ ሁሉ ሰው የሚያውቀው ነው። ሁሉ ሰው የሰማው ነው። ያልሰማው ሰው የለም። በ2019 በተለይ አሁን ከ8 ወራት በፊት ኮሮና ቫይረስ ቢባል በጣም በጣት የሚቆጠሩ ሰዎች ብቻ ነው ስለ ኮሮና ቫይረስ የሚያውቁት። ብዙ የዓለሙ ክፍል አያውቀውም። በህክምና ሙያ ላይ ያለን እንኳን በትምህርት ቤት ከተማናቸው ትምህርቶች በስተቀር ይሄንን የመሰለ ነገር ወደ አእምሯችን መጥቶ አያውቅም። ዛሬ ግን በ8 ወር ውስጥ ዓለምን ሁሉ አጥለቅልቋል። በ8 ወር ውስጥ ያልገባበት የዓለም ክፍል የለም። በ8 ወር ውስጥ ህይወቱ ያልተነካ ሰው የለም። ዛሬ ፕሮግራማችንን የምናካሄደው በዚህ ነው። ይሄ የሚሆነበት ዋና ምክንያት ኮሮና ቫይረስ መጥቶ ህይወታችንን ስለለወጠው ነው። የቤተክርስቲያናችንን የአገልግሎት ሁኔታ ስለቀየረው ነው። ስለዚህ ኮሮና ቫይረስ ያልነካው ያልለወጠው የዓለም ክፍል የለም በ8 ወር ጊዜ ውስጥ። ዛሬ 10 ሚሊዮን በላይ ሰዎች በዓለማችን ውስጥ በዚህ ኮሮና ቫይረስ ተነክተዋል።
كجماش مليون بلاي سووتش هيوتاتشون أتوان يمجم مياو سو بشاينا وست كورونا فيروس سيزو يا سو كيازبت كان جمرو متوشي لمدرس سرسا سبات كان فجر بسرسا سبات كان وست كزيرو كان دسو وده متوشي سو درسة يميكت لو متوشي دقمو بأسران دي كان وست درسة كما توشي وده هلت متوشي لمدرس يفجر كان سرسا سبات كان اللبرم بأسران دي كان وست بعلمات وست كورونا فيروس يازاتشو سووش كما توشي وده هلت متوشي درسو كذابو هالا دقمو كولت متوشي وده سوس متوشي لمدرس قني فجو أرادت كان بيشانو بأرادت كان وست متوشي سووش درساتشو زاري متوشي بطني ساعتات وستنو سووش كورونا فيروس يميزاتشو بحيلين يا فتنت بمياسقر فتنت كورونا فيروس أهلا من هلوات لك ألك يميقر منو سلو كورونا فيروس يسمى أشوت ما شيء نو بلاشو بيجي بتاعي كأشوت زاري نو بلاشو ندم تملسون لين يحسبان لون. سلو كورونا فيروس يتنا قاعد أشوت ما شيء نو بيجي بتاعي كأشوت لبزوج كأشوت زاري يتنا قاعد غنا سلو كورونا فيروس كسوشكا بلاشو ندم تحسبو ندم تملسون لين يحسبان لون. يرد إياك إيجني هنا. جيتا يسوس كريستوس كهولتشي عمت بفيت تعلق أنت لكو ستون على من هلو بوانجيل لمدرس عدر عربية كريستيان تستوات زارين وانجيلن يمايكو كريستوس يسوسن سمون قوان يمايكو بميليون نا ببليون يميكو ترو سووش بعلمات شنوست عالو عيسا الزنم عند فيروس بسمن توروست على من هلو أتلك ألك አለ ባባሳችን ተለወጠ ያለ ማስክ አትሄዱ ተባለ ክርስቶስ ለበሱ የተባለው አሁን ማስክ ለባሾች ሆነ አያሳዝንም ህይወታችንን ኑሯችንን ሁሉ ለወጠው ቫይረስ ገብቶ እኔና እናንተ ደግሞ የተሰጠን ኃላፊነት አለ ዓለምን ሊለውጥ የተሰጠን ኃላፊነት ያ ኃላፊነት ደግሞ የታላቁ ተልእኮ ኃላፊነት ነው ወንጌል ህዝቦችን ሁሉ ነገዶችን ሁሉ ቋንቋዎችን ሁሉ በእያንዳንዱ ውስጥ ገብቶ ወንጌል ህይወትን እንዲለውጥ አኗኗራቸው እንዲለውጥ መጫቸው እንዲለውጥ አካሄዳቸው እንዲለውጥ ጌታ ኢየሱስ ክርስቶስ ታላቁን ተልእኮ ለኔና ለእናንተ ሰጥቶናል ቤተክርስቲያን ግን ችላ አለች ወዴና እናንተ ችላ አልነው ሌላ ብዙ ነገር የሚያውከን ነገር መጣ የቤት ስራችን ብዙ ሆነ የተሰጠን የቤት ስራ ታላቁ ተልእኮ የምንሰራው የቤት ስራ ግን ብዙ ነው የማያልቅ ነው ስብሰባዎቻችንን የሞላው አጀንዳ የማያልቅ ነው በቤተ ክርስቲያኖቻችን ውስጥ ልንሰራው የምንወዳቸው ነገሮች በጣም የማያልቁ ብዙዎች ናቸው መልካሞቹም እንኳን ከታላቁ ተልእኮ ኃላፊነት ወደ ጎን አድርገውናል ዛሬ ከእናንተ ጋር ይህንን ቃል እንድካፈል በልቤ የሞላው ወደዛ ወደ መጀመሪያ ወደ ቁም ነገሩ ጌታ ኢየሱስ ክርስቶስ ወደ ሰጠን ወደዛ ታላቁ ተልእኮ እንድንመለስ ነው ወደዛ ካልተመስን እኔና እናንተ ፊታችን ወደዛ ካላቀናን በስተቀር ዛሬም ሰዎች ይወለዳሉ ይኖራሉ ይሞታሉ ክርስቶስ የሚባለው ሳያውቁ ሳይሰሙ ክርስቶስ ወደ ሌለበት ዘላለማዊነት ይሄዳሉ እግዚአብሔር ግን እኔና እናንተን ወደ ራሱ ሲስበን ለስራ ነው የሳበን በዓለማችን ውስጥ ዛሬ 17429 የህዝብ ክፍሎች አሉ ጎሳዎች አሉ ነገዶች አሉ እኛ እንደዚህ ነው የምናደርገው እናንተ እንደዚህ ነው የምታደርጉት የሚሉ 17429 የህዝብ ወገኖች አሉ ባገራችን ጉራጌ ኦሮሞ ትግሬ እንደምንለያየው እንደዚህ የተለያየው 17429 ሰዎች አሉ ብሔረሰቦች አሉ ከነዚህ ውስጥ 7397ቱ ገና ክርስቶስ ኢየሱስን ሊሰሙ የሚጠብቁ ናቸው ዛሬ ቤተክርስቲያንን የሚጠብቁ ናቸው ማን መጥቶ ይነግረናል ብለው የሚጠብቁ ናቸው እንደዚህ ስላችሁ ማመን ያቀታችሁ ይሆናል ክርስቶስ ኢየሱስን ሰምተው የማያውቁ በመድራችን ውስጥ አሉ በጎረቤት አገሮቻችን ውስጥ አሉ በመላው ኢትዮጵያ በመላው አፍሪካ በመላው ዓለም ውስጥ 7397 የህዝብ ክፍሎች ገና ወንጌልን እየጠበቁ አሉ አንደሳውም 2011 ሁለት አሜሪካውያን ጓደኞቼን እዚህ ወደ ሳውዝ ኦሞ ሄደ
ከኛ ጋም ደግሞ ከአዋሳ አልጋው የሚባል ወንድም ከኢትዮጵያም ከቢሮአችን ሁለት ወንድሞችን ይዘን በመኪና ወደ ደቡብ ኦሞ ሄድን የነበት ዋና ዓላማ ገና አገልግሎት በሳውዝ ኦሞ አልጀመርንምና የቪዥን ትሪፕ ነበር እዛ ምን አለ እግዚአብሔር እንዴት እኛ ሊጠቀም ይችላል ወንጌል ወደ እነዚህ እንዴት ሊገባ ይችላል የሚለውን ለማየት ነበር የሄድነው እና አንድ ቀን ማክሰኞ ቀን ነው ትዝ ይለኛል ያረፍንበት ሆቴል የነበሩ ሰዎች መጡና ዛሬ የሃመር ብሔረሰብ የቀለበት ስነ ስርዓት አለ ሄዳችሁ ማየት ትፈልጋላችሁ ያሉ በጣም ደስ አለን የመጣነው እንደዚህ ለማየት ነውና እባካችሁ አዘጋጁልን መሄድ እንፈልጋለን አለ ስለዚህ አማርኛ የሚችል ያገሩ ሰው ሾፌሩን መንገድ ያሳየ የሚወስደን አይኪ የሚባል ወንድም ሰጡን አማርኛ በደንብ ይችላል የሃመር ሰው ነው እና ከኋላ ከመኪና ኋላ እኔና አርጋው ከአይኪ ጋር ቁጭ አለን ሌሎች ጓደኞቻችን ከፊት ካሉት ሁለት ወንበሮች ላይ ቁጭ አሉ ስለዚህ አይኪ ለሾፌሩ ወደ ግራ ወደ ቀኝ ተጠምዘዝያ ለመንገድ ያሳየዋል አርጋው ጓደኛዬ እንዲህ አለው አይኪ ያለው ኢየሱስን ትወደዋለህ አለው እውነተኛ መልስ እንዲህ አለ ኢየሱስን እንድወደው ኢየሱስ ማን ነው አለ የሚቀልድ መሰለኝ ነገር ግን የሚናገረው የልቡን ነው አርጋውም እግዚአብሔር ጥበብ ሰጠውና እንዲህ አለው እኛም የሃመር ሰው ይሩ አይኑ አናውቅም ግን እግዚአብሔር ጥበብ ሰጠን አንተን ሰጠን ስለዚህ አንተ አሁን ወስደ ተሳየን ነው ስናያቸው አዎ የሃመር ሰዎች አሉ ብለን ልናምን ነው አንተም እንዴት ብለ ኢየሱስን ታቀዋል ሳታየው ኢየሱስ ደሞ እኛን ወደ መንደር አመጣን እኛ የኢየሱስ ቱር ጋይዶች ነን አለው ይሄ ቱር ጋይድ ስለሆነ ልጁም ቱሪስቶችን የሚወስድ ስለሆነ ገባው አይኑ ገባው በአይኑ ገለጸልን አጋው እንዲህ አለ ማርቆስ በልንገረው ስለ ኢየሱስ አለ የግማይ ሰዓት መንገድ ነበር የቀለበት ስነ ስርዓቱን ለማየት የምንሄደው በሃያ ደቂቃ ውስጥ እግዚአብሔር አዳምና ሔዋን እንደፈጠረ ሰው እንዴት ወደዚህ ዓለም እንደመጣ ኃጢአት እንዴት እንደገባ እንዴት ኢየሱስን እንደላከው ኢየሱስን በማመን እንዴት የዘላለም ህይወት እንደምናገኝ በሃያ ደቂቃ ውስጥ ነገረው የቀለበት ስነ ስርዓት ጋር ሳንደርስ ጌታን ተቀበለ ቀልድ መሰለኝ እንዴ በአንድ ጊዜ እንደዚህ በኋላ ግን የተናገረው የበለጠ ልቤን ነካኝ ልክ ቦታው ጋር ደርሰን በረከብተን ስንወርድ እንዲህ አለ አይኪ የእናቴ መንደርና የአባቴ መንደር ይህንን እውነት እስካሁን አልሰሙም ማን ነው እናቴ መንደርና አባቴ መንደር ሄዶ ይህን የሚነግራቸው አለ ዋው ለካ ኃይለኛ የሚመስሉ የወንጌል ጠላቶች የሚመስሉ ሁሉ የወንጌል ጠላቶች አይደሉም ለካ እነዚህ ሁሉ የሚነግራቸው ሰዎች የሚጠብቁ ሰዎች ናቸው ዛሬ ብዙ ሚስዮናውያን በዛ አካባቢ ያሉ ብዙ ቤተክርስቲያን ተከላለ እኛ ያንስ አልጀመርንም ከኛ በፊት የደከሙ ብዙ አሉ ነገር ግን የምነግራችሁ የእኛን ልምምድ ነው መጀመሪያ ማድረግ ያለብን እይታችን መለወጥ አለበት እንደ ቤተክርስቲያን እይታ ደግሞ ሰውን የዳነ ወይም ያልዳነ ብቻ ብለን ከመክፈል ሌላ ሰውን የምንለይበት መንገድ ማሰብ አለብን። ይሄም ደግሞ ወንጌል የደረሰው ወይስ ወንጌል ያልደረሰው ብለን ማሰብ መጀመር አለብን። እይታችን መለወጥ አለበት። የጠፋ ሰው ሁሉ አንድ አይነት አይደለም። ካንሳስ የጠፋ ሰውና ሃመር የጠፋ ሰው እኩል አይደለም። አንዳንዱ አክሰስ አለው ወንጌል ቅርብ ነው ቤተክርስቲያን በዙሪያው አለ ቅዱሳን እኔና እናንተ በዙሪያዎቹ አለን አንዳንዶች የጠፉት ወንጌልን እየሰሙም ቢብለው ነው አንዳንዶች ግን አንድ ቀን እንኳን ወንጌል በሚረዱበት መንገድ ሰው ነግሯቸው ያውቅ ስለዚህ እኔና እናንተ ማራናታ ያያልን የጌታ የኢየሱስ ክርስቶስን ዳግም ምጽአት ስንጠብቅ የመጀመሪያ ያልመጡ ሰዎች እድል ማግኘት አለባቸው ወንጌል ለነሱም በመጀመሪያ መሰበክ አለበት ዳግም ምጻት ሳይሆን መጀመሪያ መምጣቱን መስማት አለባቸው ቤተክርስቲያን ኃላፊነቷ ይሄ ነው ይሄንን የማትሰራ ቤተክርስቲያን ከታላቁ ተልእኮ ውጪ ነች የምናምንበት ሚሽን ስቴትመንታችን ላይ ታላቁ ተልእኮ ማስገባት አይበቃም በዌብሳይታችን ላይ የታላቁን ተልእኮ ጥቅሶች መደርደር አይበቃም እኔና እናንተ
የኛ ልጆች ከቤተ ክርስቲያናችን ወልደን ያሳደግናቸው ለሚሽን መልአክ አለብን እነሱ ይሄንን ወንጌል ይዘው መሄድ አለባቸው ይሄ ለሁላችን የተሰጠ ኃላፊነት ነው ስለሳልላችሁ ሁለት ነገሮች በአንድ እጃችሁ ፓንኬክ ያዙ በአንድ እጃችሁ ዋፍል ያዙ ዋፍልና ፓንኬክ ምናልባት ከበድ ካለ እንጀራና ቂጣ አይን ያለውና አይን የሌለው ጣፍጣፋ አሁን እዚ ላይ ያንን ሲረፕ የሚጣፍጠውን ሲረፕ ፓንኬኩ ላይ በተፈሱ መሃል ላይ ማፍሰስ ብቻ ነው መሃል ላይ ስታፈሱ ያ ሲረፕ ፓንኬኩን በሙሉ ያዳርሰዋል ወይም ቂጣውን በሙሉ ያዳርሰዋል ዋፍል ላይ ግን አንድ ቦታ ላይ ብቻ አቆማችሁ ማድረግ አትችሉም ከአንዱ ስኩዌር ሲረፕ ወደ ሌላው ስኩዌር አልፍም እጃችሁን እያወዛወዛችሁ ያንዳንዱን ስኩዌር በዚህ ሲረፕ መሙላት አለባችሁ ዓለም እንደ ዋፍል ነች ዓለም እንደ እንጀራ ነች ዓለም ፓንኬክ አይደለችም ዓለም ቂጣ አይደለችም ወንጌል ለያንዳንዱ ስኩዌር መድረስ አለበት እዚህ ላይ የፈሰሰው አውቶማቲካሊ የሚቀጥለው ላይ አይደርስም ካንሳስ ላይ የወረደው የመንፈስ ቅዱስ እሳት የሚቀጥለው ከተማ አይደርስም ማለት ስሩ የታላቁ ተልእኮን ስር የምናገኘው ዘፍጥረት አንድ ላይ ነው ዘፍጥረት አንድ ላይ እንደዚህ የሚል ቃል አለ ቁጥር 27 እና 28 እግዚአብሔርን ሰውን በመልኩ ፈጠረ በእግዚአብሔር መልክ ፈጠረ ወንድና ሴት አድርጎ ፈጠራቸው እግዚአብሔርን ባረካቸው እንዲህም አላቸው ብዙ ተባዙ ምድርንም ሙሏት ይላል እግዚአብሔር ለመጀመሪያ ለአዳምና ለሔዋን የሰጠው ትእዛዝ መባዛት ምድርን መሙላት ነው ይሄንን እናስተውል ታላቁ ተልእኮ ከዚህ የመነጨ ነው የታላቁ ተልእኮ ስር እዚህ ላይ ነው እግዚአብሔር ሰውን ሲፈጥር በመልኩ ፈጠረው ይላል መጽሐፍ ቅዱስ እንደሚነግረን ዮሐንስ 4:24 ላይ እግዚአብሔር መንፈስ ነው እንደና እንደናንተ ቀለም የለውም አይን አፍንጫ የለውም ነገር ግን የሚነግረን ሰው እግዚአብሔር እንደሚወድ እንዲወድ ሰው እግዚአብሔር ይቅር እንደሚል ይቅር እንደሚል እንዲል ሰው እግዚአብሔር ርህሩህ እንደሆነ ሰውም ርህሩህ እንዲሆን እግዚአብሔር በመልኩ ፈጠረው ከዛ በኋላ የሰጠው ትእዛዝ ብዙ ተባዙ ምድርንም ሙሏት ነው ባዮሎጂካል መብዛት ላይ ብቻ አይደለም የሚናገረው ነገር ግን እግዚአብሔር የእሱን መልክ የያዙ ሰዎች ምድርን እንዲሞሏት ይፈልጋሉ ዛሬም መሻቱ ይሄ ነው ዛሬም በእያንዳንዱ የዓለም ክፍል እግዚአብሔር ሲመለከት የእርሱ መልክ ያላቸው ወንዶችና ሴቶች ልጆችን ማየት ይፈልጋል ደቀ መዝሙር የምናደርገው ለዚህ ነው እግዚአብሔርን የሚመስሉ ሰዎች ምድርን ሁሉ እንዲሞሏት ስለሚገባ ነው እግዚአብሔርም ስላዘዘ ነው ስለዚህ የመጀመሪያው ትእዛዝ መባዛትና መበተን ነው እነዚህ ሁለቱ የግድ ናቸው መባዛትና መበተን መባዛትን የሚጠላ መበተንን የሚጠላ የታላቁ ተልእኮ ጠላት ይሆናል ሳንባዛ ምድርን አንሞላም ሳንበተን ወንጌል ላልደረሳቸው ወንጌል ማድረስ አንችልም ስለዚህ መያዝ ማነቅ መሰብሰብ የታላቁ ተልእኮ ኦፖዚት ነው ታላቁ ተልእኮ ተባዙ ተበተኑ ሂዱ የሚል ነው እግዚአብሔር ያዘዘን እንደዛ ነው ስለዚህ እግዚአብሔር ይሄን ለአዳምና ለሔዋን ትእዛዝ አድርጎ ሲሰጣቸው ሰይጣን ደግሞ ኃጢአት ይዞ መጣ የእግዚአብሔርን ፕላን ማበላሸት ፈለገ ያ ፕላን ደግሞ ምንድነው አዳምና ሔዋን እንዲሳሳቱ ኃጢአትን አስተናገድ እንዲያስተናግዱ አደረገ እግዚአብሔር ለአዳምና ለሔዋን የሰጣቸው ትእዛዝ ቀላል ነበር እንዲህ ይላል ዘፍጥረት 2:17 ላይ ከገነት ዛፍ ሁሉ ትበላለህ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ ከእርሱ በበላህ ቀን ሞትን ትሞታለህና አለው ከሁሉ ብላ ይሄ ሁሉ ገነት ላይ ያለው ዛፍ ያንተ ነው ደስ እንዳላደርግ ከዚች ግን እንዳትበላ ከዚች ከበላ ትሞታለህ አለው እግዚአብሔር ያዘዘው ታዘዘኝ that's all ታዘዘኝ እቺን አትንካ ሌላ ሁሉ ደስ እንዳለ ሰይጣን ደግሞ መጣና ለሔዋን እንዲያላት
ሞትናት ሞቱም ከእሷ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ ያላችሁ አትሞቱ እንደ እግዚአብሔር ትሆናላችሁ ማወቅ ትችላላችሁ እንደ እግዚአብሔር ታውቃላችሁ ብሉት አሁን ምርጫ ሆነ ለአዳምና ለሔዋን ለመጀመሪያ አባቶቻችን አባትና እናታችን ምርጫው ይሄ ነው እግዚአብሔርን ሰምቶ መታዘዝ ወይም ሰይጣንን ሰምቶ እውቀት መፈለግ መታዘዝ ወይስ እውቀት መታዘዝ ወይስ እውቀት መታዘዝ ወይስ እውቀት እውቀትን መረጡ ሞትም ገባ የእግዚአብሔር ምቀት ተበላሸ እግዚአብሔር ግን በዛላ በቃ ትናንትና ወንድማችንን በቀለ ሼር ሲያደርገን ነበር ዘፍጥረት 3:15 ላይ በሴቲቱና በእባቡ ላይ እግዚአብሔር አዋጅ የሴቲቱ ዘር አንድ ቀን የእባቡ ጭቅላት እንደሚቀጠቅጥ በዛም በፕሮሰሱ ደግሞ ሰኮናው እንደሚጎዳ ከአመታት በኋላ ከብዙ አመታት በኋላ የጌታ ኢየሱስ ክርስቶስን መምጣት ተናገረ ከዛ በኋላ የሚደንቅ ታሪክ ታያላችሁ ምዕራፍ 11 ዘፍጥረት ምዕራፍ 11 ላይ ስትመጡ የባቤል ሰዎችን ታገኛላችሁ የባቤል ሰዎች ህንጻ የሚገነቡ ሰዎች ነበሩ ከተማ የሚሰሩ ሰዎች ነበሩ መበተንን የማይፈልጉ ሰዎች ነበሩ ዘፍጥረት 11:4 ላይ ስታነቡ እንዲህ ይላል ኑ ለኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ በምድር ላይ ሳንበተንም ስማችንን እናስጠራሉ ሳንበተን እንዳንበተን እንዳልኳችሁ መበተን የእግዚአብሔር ዓላማ ነው ስንበተን ነው ለህዝብ ሁሉ የምንሆነው ጨው በጨውቃው ውስጥ ተቀምጦ ጌጣ አይሆንም ወጥቶ መበተን አለበት ወጥ ውስጥ መግባት አለበት ካልተበተነ ጨው ጨው አይሆንም ስለዚህ እነዚህ የባቤል ሰዎች ኃጢያታቸው ይሄ ነበር የመጀመሪያውን እግዚአብሔር ትእዛዝ እንቢ አሉ መጽሐፍ ቅዱስ ሲነግረንም እግዚአብሔር ቋንቋቸው እንደበላለቀ በተናቸው በምድር ሁሉ ተበተኑ የተበተኑት 70 ነበሩ ከዛ በኋላ ዛሬ ፓስተር ያነበበው ዘፍጥረት ምዕራፍ 12 የመጽሐፍ ቅዱስ ቁልፍ የሆነ ክፍል አለ እግዚአብሔር አብርሃምን ጠራው እንዴ አለው ካገር ከዘመዶች ካባት ቤት ተለይተ እኔ ወደ ማሳይ ምድር ውጣ ታላቅ ህዝብ አደርጋለሁ ባርካለሁ ስምንም አከብረዋለሁ ለበረከትም ሁን የሚባርኩን ባርካለሁ የሚረግሙን ረግማለሁ የምድር ነገዶች ሁሉ ባንተ ይባረካሉ አለው አንድ ያደለም ለአብርሃም 3 ጊዜ ለልጁ ለይስሐቅ አንዴ ለልጅ ልጁ ለያዕቆብ አንድ ጊዜ ይሄንን ክፍል 5 ጊዜ ተጠቀሰው ለምትጽፉ ሰዎች ዘፍጥረት 12 ከ1 እስከ 3 ከዛ ዘፍጥረት 18 ከዛም ዘፍጥረት 22 ከ15 እስከ 18 እነዚህ 3 ጊዜ ለአብርሃም ከዛ ለልጁ ለያዕቆብ ዘፍጥረት 26:4 ከዛም ለልጅ ለይስሐቅ በዘፍጥረት 26:4 ከዛ ለልጅ ልጁ ለያዕቆብ በ 28:14 ዘፍጥረት 28:14 ላይ ተቀሰው ሁሉ የሚል ቃል አለ የምድ ነገሮች ሁሉ ይሄንን ሁሉ እንድታስተውሉ ፈልጋለሁ ይሄ ሁሉ የሚለው ቃል ተደጋግሞ ይተቀሳል ይነገረናል ይሄን ሁሉ እኛም ሁሉ የሚለው ማስተዋል አለብን ለጥቂቶች አይደለም ይሄ ወንጌል እንድንናገር የተሰጠን ይሄ ወንጌል የተሰጠን ለህዝቦች ሁሉ ለ17429 ህዝቦች ሁሉ አንድ ብናጎድል አይበቃም ምክንያቱም እግዚአብሔር ለአብርሃም የተስፋ ቃል ኪዳን ገባለት ባንተና በዘር የምድር ነገዶች ሁሉ ይባረካሉ ብሎታል አንድ ቀን በመንግስተ ሰማያት ቶማስ የሚባል ሰው ቢኖር ባውሩ እንደው ለአብርሃም የገባህለትን ቃል ኪዳን ፈጽመሃል ወይ ብሎ ቢጠይቀው እግዚአብሔር ያንዳንዱ ነገዶች በዛ ውስጥ እንዳሉ ያሳየዋል ይሄን ማየት ለምትፈልጉ መዝሙረ ዳዊት 87ን አንብቡት ከአማርኛው መጽሐፍ ቅዱስ ይልቅ የእንግሊዘኛው መጽሐፍ ቅዱስ በደንብ ይገልጽልናል ነገር ግን የህይወት መጽሐፍ እንዳለ ሁሉ የነገዶች ስም የሚጻፍበት መጽሐፍ ደግሞ አለ መዝሙረ ዳዊት 87ን አንብቡ እዛ ላይ ይመዘግበዋል ይሄው ከዚህ ነገድ ዳነ ይሄው ከዚህ ነገድ ዳነ ለአብርሃም የገባሁለት የተስፋ ቃል ፈጽም ያለው ይላል አንድ ቀን ሁሉም ወንጌል ሲደርሳቸው ለኔና ለናንተ የተሰጠን ኃላፊነት ይሄ ነው ቋንቋቸው እንደበላለቀ በተናቸው እግዚአብሔር አብርሃምን ጠራ አብርሃምን የጠራው ለዚህ ለተበታተነው ህዝብ መድኃኒት እንዲሆን ነው የሚሄድለት ተላኪ እንዲሆንለት ነው
እግዚአብሔር ፕሮሚስ ገባለት ለአብርሃም እሺ ብለኝ ብትሄድ ለህዝብ ሁሉ በረከት አደርጋለሁ ሁሉ አንድ ማይጎልም ሁሉ በዚህ ባነበኩት ክፍል ላይ እግዚአብሔር የሚሶናውን አምላክ ሚሽነሪ ጋድ እንደሆነ የሚሄድ አምላክ እንደሆነ ብቻ ሳይሆን የሚሄድም ቤተሰብ ይፈልግ ነበር በአብርሃም ያንን ቤተሰብ አገኘ አብርሃም እሺ ያለው ይስሐቅም እሺ ያለው ያዕቆብም እሺ ያለው እግዚአብሔር ደስ አለው የምፈልገውን አገኘው የሚሄድልኝ ቤተሰብ አገኘው ሚሶናዊ ቤተሰብ አገኘው አለ ሙሴን በዘጸአት 3:6 ላይ ሲጠራው ማን ላከብኝ ማን ላለው ሲለው እግዚአብሔር እንዲህ አለ የአብርሃም የይስሐቅ የያዕቆብ አምላክ ላከኝ በላለው እግዚአብሔር በተላኩለት መጠራት ወደደ ደስ አለው የተላኩልኛሉ በእነሱ መጠራት ፈልጋለሁ በአብርሃም አምላክ መባል ፈልጋለሁ የይስሐቅ አምላክ መባል ፈልጋለሁ የያዕቆብ አምላክ መባል ፈልጋለሁ ምክንያቱም እሺ ብለውኛል የኔ ልባላቸው ቤተክርስቲያንም እንደዚሁ ልትሆን ይገባታል ለሁሉ የምትሄድ ለሁሉ የምትሆን ሶስተኛ ደጋግመን ምዕራፍ 12 ከ1 እስከ 3 ለአብርሃም ይገባል ተስፋ ቃል ኪዳን ላይ የምናየው የበረከት ቃል ነው እንደዚህ ይላል ባርካለሁ ለበረከቱን የሚባርኩን ባርካለሁ የምድር ነገዶች ሁሉ ባንተ ይባረካሉ በረከት በዚህ ክፍል ላይ እናያለን የበረከት ሁሉ መጀመሪያ የእግዚአብሔር ቤተሰብ መሆን ነው ከዚህ የበለጠ በረከት የለም ለእግዚአብሔር ወንድ ልጆቹና ሴቶች ልጆቹ መሆን ከዚህ የበለጠ በረከት የለም እኛም ሌሎችን የምንጋብዘው ወደዚህ ቤተሰብነት እንዲገቡ ነው ወንዶችና ሴቶች ልጆች ለእግዚአብሔር እንዲሆኑለት ለዚህ ነው የምናገለግለው ለዚህ ነው ወንጌል ላልደረሳቸው ወንጌል ሄደን የምንናገረው እግዚአብሔር ቤተክርስቲያንን የሚጠራት የቀባት ለዚህ ነው እንድትሄድ እንድትላክ ለእግዚአብሔር ወንዶችና ሴቶች ልጆች እንዲበዙለት ነው ሌላው ቀሪ ነው ብልጭልጩ ነገር ቀሪ ነው ትልቁ በረከት ግን ለእግዚአብሔር እንደጠራን ወንዶችና ሴቶች ልጆች ለሱ ማብዛት ነው ይሄን በረከት ደግሞ ለኔና ለእናንተ እንደሆነ ዴስቲኒያችን እንደሆነ ይነግረናል አይ ላቭ ጋላትያ 3:29 the whole chapter ፓስተር ሄኖክም ሲነግረን ነበር ምዕራፍ 3 ቁጥር 8 ላይ አስቀድሞ ለአብርሃም ወንጌል ሰበከለት ወንጌል ጌታ ኢየሱስ ሲመጣ በአዲስ ኪዳን የመጣ አይደለም ወንጌል ከድሮ የተሰበከ ወንጌል ነው የምድር ነገዶች ሁሉ ባንተ ይባረካሉ የሚል ወንጌል ለአብርሃም ተሰብኮለታል ይሄም የተስፋ ቃልና ለእናንተ ገባል ገላትያ 3:29 እንደዚህ ይላል እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይለናል ይሄ ለአብርሃም ለይስሐቅ ለያዕቆብ ብለው ያቆማ አይደለም በክርስቶስ የሆነን ሁሉ የአብርሃም ዘር ነን ይሄ የተስፋ ቃል ለኛም ገብቶልናል ተባርከን ለበረከት እንድንሆን ተሰጥቶናል ይሄ የኛ የተስፋ ቃል ነው ለአብርሃም የተነገረለት የድሮ ታሪክ አይደለም የምናወራው ዛሬም እውነት የሆነ እግዚአብሔር እንደ ቃሉ ያጸናው እውነተኛ ቃል ነው ስለዚህ ይሄንን እንደ ራሳችን ልንይዘው ለዚህም ልንሞት ይገባል በረከትና ኃላፊነት አይነጣጠሉ በረከት የማይወድ ማን አለ ቤተክርስቲያን በረከትን ብቻ የምታስተምር ነገር ግን ኃላፊነትን የማታስተውስ ከሆነች ግማሽ ወንጌል ሰባኪ ትሆናለች ሰባኪ በረከት ብቻ የሚሰብክ ኃላፊነትን የማይናገር ከሆነ ግማሽ ወንጌል ሰባኪ ይሆናል ዘማሪ መዝሙሩ በረከት ላይ ብቻ ያተኮረ ኃላፊነትን የማያሳይ ከሆነ ዝማሬው ግማሽ ይሆናል እንግጠኛ ነኝ የምንዘምረው መዝሙር የምንሰማው ስብከት በረከት የበዛበትን እንወዳለን በረከት የማይወድ ማን አለ ነገር ግን ኃላፊነት የግድ ነው የአንድ ሳንቲም ሁለት ገጽታ ነው በረከትና ኃላፊነት አይነጣጠሉ ዘፍጥረት ላይ ብዙ የእግዚአብሔር ሰዎች ስም ተጠቅሷል ከሰዎች ሁሉ በላይ ብዙ ጊዜ ተደጋግሞ ታሪኩ የተጻፈለት ሰው ዮሴፍ ነው አጋጣሚ አይደለም ዮሴፍን ግን እግዚአብሔር ሃይላይት ማድረግ ፈለገ መኖር ያልቀረ እንደ ዮሴፍ ኑሩ ማለት ፈለገ ለምን ዮሴፍ ተባርኮ ለበረከት የሆነ መልካም ምሳሌ የምናገኘው ዮሴፍን ነው ዮሴፍ በእውነትም የተባረከ በእውነትም ለበረከት የሆነ ነው የኔና የናንተ ጥሪ ለዚሁ ነው
تباركن لبركت عندنا ስለዚህ ወደ ታላቁ ተልእኮ ስንመጣ ጌታ ኢየሱስ ክርስቶስ አምስት ጊዜ ለደቀ መዛሙርቱ በተለያየ ጊዜ ታላቁን ተልእኮ ሰጣቸው። ብዙዎቻችን የምናቀው ማቴዎስ 28 ላይ ያለውን ብቻ ነው። ነገር ግን ማቴዎስ 28 ማርቆስ 16 ሉቃስ 24 ዮሐንስ 20 ሐዋርያት ሥራ ምዕራፍ 1 ላይ አምስት ጊዜ ይሄንን ታላቁን ተልእኮ ሰጠን። አስተውላችሁ ከሆነ ከዚህ በፊትም አምስት ጊዜ ብዬ ነበር። ለአብርሃም ሲናገረው ያንን ለአብርሃም የሰጠውን ቃል አምስት ጊዜ ነገረው። ሶስቴ ለአብርሃም፣ አንዴ ለልጁ ለይስሐቅ፣ አንዴ ለልጅ ልጁ ለያዕቆብ። እግዚአብሔር አምስቴ ሲናገር መስማትና ማስተዋል አለብን። እንኳን አምስቴ አንዴ ሲናገር ማስተዋል አለብን፣ አምስቴ ግን ሲናገር የልብ ብለን መስማት አለብን። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ አምስት ጊዜ ይሄንን ታላቁ ተልእኮ ነገራቸው። ላንብብላችሁ ቶሎ ቶሎ አቁታላችሁ። ማቴዎስ 28 ላይ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ "ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ የሚጎደል የለም ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። ማርቆስ 16:15 ላይ ደግሞ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ሁሉ አለበት። ሉቃስ 24 ላይ ደግሞ እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል፣ እናንተም ምስክሮቼ ትሆናላችሁ። ዮሐንስ ላይ አጭሯ በጣም መወዳት ታላቁ ተልእኮ ዮሐንስ 20:21 ላይ ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። በመጨረሻም ሐዋርያት ሥራ 1:8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው ይላል። ይህንን ወንድሜ በቀለም ትናንትና ጠቅሶልናል። ለመድገም እንዳንደግም አንዳንድ ክፍሎችን ብቻ አለፋለፍ አድርጌ እነግራችኋለሁ። ስለዚህ ታላቁ ተልእኮ በመጀመሪያ ታላቁ ተልእኮ ምን እንደሆነ ከማይታችን በፊት ምን እንዳልሆነ ልንገራችሁ። ታላቁ ተልእኮ ምን እንዳልሆነ ልንገራችሁ። በመጀመሪያ ልብ ብላችሁ ስሙኝ። እግዚአብሔር ለፈረንጆቹ ታላቁን ተልእኮ ሰጥቶ ለኛ ለአበሾቹ ታናሹን ተልእኮ አልሰጠንም። እኛም እንደ ፈረንጆቹ የተቀበልነው ታላቁን ተልእኮ ነው። ማንም ይሄ ለኔ አልተሰጠኝም ማለት አይችልም። ታላቁ ተልእኮ ለፈረንጆቹ እንደተሰጠ ለኛም ተሰጥቶናል። እውነቱ እንደውም ለፈረንጆቹ ከመድረሱ በፊት ለኛ ደርሶ ነበር። ሐዋርያት ሥራ ለሚያጠና ሰው ስለዚህ ታላቁ ተልእኮ የተሰጠን ሰዎች ነን። የታላቁ ተልእኮ ሰራተኞች ነን። አንደኛው እሱ ነው። ሁለተኛው ታላቁ ተልእኮ እንደ ስፖርት አይደለም። የናንተ የእግር ኳስ ቡድን የኛን ቡድን አሸንፏልና ብዙ ተቀየሚያችሁ ነበር፣ ግን ይቅርብያችኋለሁ። የካንሳስ ቺፍስ 49ers አሸንፎ ዋንጫ በላ፣ ብዙ አዝነን ነበር ካሊፎርኒያ ያለን። ግን ታላቁ ተልእኮ ስፖርት አይደለም። የፉትቦል ሜዳ ላይ ጥናት አድርጌያለሁ ዛሬ። አሮሄድ ስቴዲየም የናንተ የቺፍስ ስቴዲየም 76416 ሰዎች ይይዛል ስቴዲየሙ። 76416 ሰው ግጥም ብሎ ሞልቶ 11 ቺፍ ተጫዋቾች 11 ሌላ ቡድን ሆነው ይጫወታሉ። ታላቁ ተልእኮ
إنيا تيفوزو هونن ستيريو مولتن فولتا ماغلغاو جميتش عوتو جاوتا عيدل تالاكو تلكو هلا جنم يمن ربارب ببت اكزيابير يسطن تالاك عدوانو لفول تايمو جيتسطن إنيا يانن يا فوتبول انتربرايز بيتشا اندي كاهيد تيكيت غستون دمي غابو تملكاچوچ يا لباستروچ دموز لاغلغاوچ دموز غنزف ستتن كوهالا كوچ امنلبت سپورت ايدلم تالاقو تلكو هولاچينن بميدا وست مننگنانيبت اغزابير يسطن حلافينت نو سلازي لفول تايم اغلغاوچ لمسكنت غواد تبلو يميتو ايدلم ክርስቶስ ኢየሱስን እንደ ግል አዳኙ ለተቀበለ ሁሉ የተሰጠ ኃላፊነት ነው። ማንም ከዚህ ኃላፊነት መውጣት አይችልም። ሶስተኛው በጌታ ስም የምናደርገው መልካም ሥራ ሁሉ ታላቁ ተልእኮ አይደለም። ድሆችን መመገብ ታላቁ ተልእኮ አይደለም። ድሆችን መመገብ ይገባናል? አዎ ይገባናል። ታላቁ ተልእኮ ግን ፈጽመልን አንችልም። ታላቁ ተልእኮ ምን እንደሆነ እንመለከታለን። ስለዚህ መልካም ሥራ ሁሉ ታላቁ ተልእኮ ነው ማለት አንችልም። ሌላም ነጥብ ልንገራችሁ። የደቀ መዝሙር ትምህርት ስላስተማርን ታላቁን ተልእኮ ተወጣን ማለት አንችልም። ታላቁን ተልእኮ አስተምሩ ብሎ አላቆመም። ያዘዘን ደቀ መዝሙር አድርጓቸው ነው የሚለው። ለማድረግ ደቀ መዝሙር አንደኛው ኃላፊነት የደቀ መዝሙር ትምህርት ማስተማር ነው። ጌታ ያዘዘንን ማስተማር ነው። ማስተማር ብቻ አይደለም በኋላ ምን እንመለከታለን። ነገር ግን ስላስተማርን ኃላፊነታችንን ተወጣን ማለት አይደለም። ደቀ መዝሙር አድርጉ ነው እንጂ ተባልነው የደቀ መዝሙር ትምህርት አስተምሩ አልተባልንም። የቤት ስራችን እሱን አይደለም የሚያዘን። ሌላው አበቀ ያልኩ የመጣው ነው። ኢትዮጵያውያንና ኤርትራውያንን ብቻ እየፈለግን ደቀ መዝሙር ብናደርግ ታላቁን ተልእኮ ተወጣን ማለት አይደለም። ጌታ ኢየሱስ ክርስቶስ ያዘዘን ለኢትዮጵያውያንና ለኤርትራውያን ብቻ አይደለም። ጌታ ኢየሱስ ክርስቶስ ያዘዘን አሂዱና አዛብን ሁሉ ደቀ መዝሙር አድርጓቸው ነው ያለ። አዛብን ሁሉ ሁሉ የሚለው ከኢትዮጵያውያንና ከኤርትራውያንም ይበዛል። ስለዚህ ለሁሉ ልብ ከሌለ ልባችን ለኛ ሰው ብቻ ከሆነ ሚስ አደረግነው። ስለዚህ እንደገና ሪካልኩሌት ማድረግ አለብን። እንደ ጠፋን ስንጠፋ መኪናችን ውስጥ ያለው GPS ሪካልኩሌት እንደሚል እኛም ቆም ብለን ሪካልኩሌት ማድረግ አለብን። ይሄንን ታላቁን ቴሌኮን እየሰራ ነው ነው ወይ? ካልሆነስ አሁን እንዴት አድርገን ከዚህ ቀን ጀምሮ ታላቁን ቴሌኮን እንወጣ? በሚሽንና በወንጌል ስርጭት ማዕከል ትልቅ ልዩነት አለ። ኢቫንጀሊዝም እና ሚሽን የሚለያያቸው ትልቅ ነገር አለ። ሁለቱም ሰዎችን ወደ ጌታ ማምጣት ላይ ያተኮሩም ቢሆኑ እንኳን የወንጌል ስርጭት ወይም ኢቫንጀሊዝም ከዚህ በፊት ወንጌል የሰሙትን ሰዎች ሄዶ ወንጌል መንገር ነው። ስለዚህ አበሾች የሚገኙበት ኮፊ ሾፕ ይከዳል፣ አበሾች ያሉበት እንጀራ ቤት ይከዳል፣ አበሾች የሚኖሩበት ሰፈር ይከዳል። ስለዚህ ይሄን እንደገና ወንጌል እንነግራቸዋለን። ይሄ ኢቫንጀሊዝም ነው። ጥሩ አይደለም ያልኩ አይደለም፣ በጣም የሚያዋጣ ነው። እነቱ እንደውም ሰዎች ወደ ክርስቶስ እንዲመጡ ቁልፉ ኢቫንጀሊዝም ነው። ነገር ግን ችግሩ ለምሳሌ የሱማሌን ህብረተሰብ ብትመለከቱ ኢቫንጀሊዝም ማድረግ አይቻልም። የዳኑ የሱማሌ ሰዎች የሉም ብዙ። ስለዚህ ሄደው መስበክ አይችሉም። ስለዚህ የግድ የውጭ ሰው ወደ ሱማሌዎች ሄዶ ወንጌል መንገር አለበት። ያ ደግሞ የሚሽን ስራ ነው። ሚሽን ከዚህ በፊት ወንጌል ያልሰሙት ጋር ሄደን ወንጌል ስነግራቸው ነው። ኢቫንጀሊዝም ከዚህ በፊት ወንጌል የሰሙትን ሄደን ወንጌል ስነግራቸው ነው። ሁለቱም ጥሩ ነው። ነገር ግን ቀድሚያ ሊሰጠው የሚገባ ሚሽን ነው። ከዚህ በፊት ሰምተው የማያውቁ
አንድ ጊዜ እንኳን እንዲሰሙ እድል ማግኘት አለባችሁ። ስለዚህ እንደ ቤተክርስቲያን ለእናንተ ቻሌንጅ አለኝ። I want to challenge you. በጣም ደስ ያለኝ ነገር ፓስተር ሲናገር ፓስተር ሄኖክ July for Jesus ብላችሁ ተነስተታችኋል። ለመጀመሪያ ጊዜ እንዳልሆነ አስባለሁኝ ከንግግሩ እንደሰማው። ከዚህ በፊትም ይሄን ስታረጉ ቆይታችኋል July for Jesus ብላችሁ። ለJesus ሌላ የሚደረግ ነገር የለም። ለJesus የሚደረገው የዳኑትን ልጆች እንዲያመልኩት መዝሙር ካንደበታቸው እንዲወጣ ማምጣት ነው። ይሄንን ደግሞ ልታረጉ እንደተነሳችሁ አስባለሁ። አንድ ነገር ልጨምርላችሁ። Summer for the Somali. Summer for the Somali. ለሶማሊያውያን ይሄንን summer እያንዳንዱ summer ለሶማሊያውያን እንስጥ ብላችሁ እንድትነሱ። ከቤተ ክርስቲያኖቻችሁ ወንዶችና ሴቶችን አሰልጥናችሁ ለአንድ ሳምንት ይሁን ለሁለት ሳምንት ለሶስት ሳምንት ይሁን ለአራት ሳምንት ወደ ሚኒያፖሊስ ላኳቸው። እዛም ካሉት ከኢትዮጵያና ከኤርትራ ቸርቾች ጋር አብራችሁ መስራት ትችላላችሁ። ነገር ግን ከኛም አልፈን ወንጌል ለሶማሊያውኖችም ይድረስ። ከሀገራቸው ውጪ በትልቅ በብዛት ያሉት ሚኒያፖሊስ አካባቢ ነውና እዛ ሄዳችሁ ሶማሊዎችን መድረስ ጀምሩ። ታላቁ ተልእኮ ያኔ ነው የሚጀምረው። ከራሳችን ህዝቦች እልፍ ስንል 14 ሚሊዮን 15 ሚሊዮን የሚያክል የሶማሌ ህዝብ አለ። የዳኑት ወንጌል የገባቸው ሰዎች ግን ከ1500 አይበልጡም በአለም ዙሪያ። ስለዚህ እኔና እናንተ ያንን ማድረግ እንችላለን። እንዴት ነው የምናደርገው? ዛሬ ምን እናደርጋለን? እግዚአብሔር ጥበብ ይሰጣችኋል። እግዚአብሔር ማድረግ ያለባችሁ ነገር ያሳያችኋል። አንዳንድ ምስክርነቶችንም ነግራችኋል። ስለዚህ እነዚህን አምስት የግሬት ኮሚሽኖችን እንደገና ልመልከታቸው። እነዚህን አምስቱን ወንድሜ በቀለ ያልተነገራቸውን አንዳንድ ነገሮች ልጨምርላችሁ። ሌሎቹንም ጠቅሷቸዋል። ምን እንዳሉ ነግሬያቸዋለሁ። ምን እንደሆነ ግን ልንገራችሁ። ታላቁ ተልእኮ ምን እንደሆነ ላካፍላችሁ። በመጀመሪያ ሂዱና አህዛብን ሁሉ ደቀ መዝሙር አድርጓቸው ነው የሚለው። አህዛብን ሁሉ ያላማከለ አገልግሎት የደቀ መዝሙር የታላቁ ተልእኮ አገልግሎት ነው ማለት አንችልም። የታላቁ ተልእኮ አገልግሎት እንዲሆን ህዝቦችን ሁሉ ያማከለ አገልግሎት መስጠት አለብን። ከራሳችን ያለፈ አገልግሎት ማገልገል አለብን። ለሌሎች የሚቆረስ ህይወት ሊኖረን ግድ ነው። አህዛብን ሁሉ ማተኮር አለበት። ሁለተኛው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ይላል የማቴዎስ ወንጌል 28 ላይ ያለው ቃል። አንድ እንዳንረሳው ልናስተውለው የሚገባ ቃል አለ። ያዘዝኳችሁን ሁሉ እያስተማራችኋቸው አላለም። ያለው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው። ኦቢዲየንስ መታዘዝ ተኮር የሆነ ትምህርት መሆን አለበት። ይሄን የሶስት ቀን ትምህርት ተምረን ቆንጆ ትምህርት ነበር። የሚቀጥለው ኮንፈረንስ መቼ ነው ብለን ቤት ከተቀመጥን ፉርሽ ነው። ባንማረው ምንም ለውጥ በህይወታችን ላይ አያመጣም። ለውጥ የሚመጣው እንግዲያውስ የተማርነውን በስራ ላይ ማዋል አለብን። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ያዘዛቸው ያዘዝኳችሁን ሁሉ እንዲጠብቁ መጠበቅ አለብን። ምናስተማራቸው ሰዎች የተማሩትን እንዲጠብቁ ኦቤ እንዲያደርጉ እንዲታዘዙ ማስተማር አለብን። ሌላው ጌታ ኢየሱስ ክርስቶስ የተናገራቸው ሁልጊዜ ከእናንተ ጋር ነኝ ይላል። በጣም ወደዋለሁ። አንዳንድ ጊዜ ሰዎች ክርስትና ቦሪንግ ይሆንባቸውና እኔ ጌታን በህይወት ያይቼው አላቅም ድሮ ነበር እንጂ አሁን እኮ በቃ ጌታ ራቀ ይላሉ። እምነግራቸው ነገር አለ። ጌታን ማየት የፈለገ ሰው የታላቁ ተልእኮ አገልግሎት ውስጥ መግባት አለበት። በታላቁ ተልእኮ ውስጥ ሕያው ሆኖ ሲሰራ እግዚአብሔር ይታያል። ይሄ እርግጠኛ ሆኜ የምነግራችሁ ነው። ብዙ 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 ምስክርነቶች ልነግራችሁ እችላለሁ። አንድ ወዳጆቼ አንድ ጊዜ ጌታ ወደ ዳርፉር ላካቸው።
የሰሜን አፍሪካ ሰዎች ናቸው ዳርፉ ወንጌል እንዲሰብኩ ጌታ አዟቸዋል ዳርፉ ሄደው አያውቁም ስለዚህ ባጀት መስራት ፈለጉ እና ሱዳን ያለ የሚያቁት አገልጋይ በባካ አግዘን ወደ ዳርፉ ለሁለቱ እግዚአብሔር ሂዱ ብሎና ምን ያህል ገንዘብ እንደሚያስፈልገን አናውቅም እና ባጀት ስራልን ምን ወይበትን ከተማ ታቃለ ከዛ ጀምሮ ለአውሮፕላን እዛ ስንኖ ለቤት ኪራይ ለምግብ የሚያስፈልገን እንደው ባጀት ስራልን አሉት። እሱም ባጀት ሰርቶ ላከላቸው እና እነሱም ዘ ቤር ሚኒመም ሬዝ አደረጉ እና የአውሮፕላን ቲኬት ቆጠው ወደ ካርቱም በረሩ። ካርቱምም ይሄ እንግዳ ተቀበላቸው አገልጋይ ተቀበላቸው እንዲህ አላቸው በጣም አም ሶሪ ስህተት ሰራሁኝ አላቸው። ምን አደረካሉ ባጀት ስሰራ ከካርቱም ወደ ዳርፉ የምትበሩበትን የአውሮፕላን ወጪ እዛ ውስጥ አላካተትኩትም እና አም ሶሪ ሚስ አደረኩኛል። አሁን ካልኩሌት ሲያደርጉ ለሁለቱ ብለው የመጡት በ19 ቀን ውስጥ ገንዘባቸው ሊያልቅ ነው እና ምን አሉ እንግዲህ እግዚአብሔር ለሁለቱ እና ያለን እንሄዳለን ከዛ እና ያለን አሉ። ወደ ዳርፉ ፍላይ አድርገው ሄዱ። ትንሽ ቤት ተከራዩ። የተከራዩት ቤት በጣም የምስኪን ቤት ነው። ኤሌክትሪክሲቲ የለውም ቤቱ ቤቱ ሪፍሪጅሬተር የለውም ቤቱ በጣም ይሞቃል እንትን ስልካቸው አይሰራም ኢንተርኔት የለም እና አንድ የዳፉ ወንድም ጧት መጥቶ ከቤታቸው ፒክ ያረጋቸዋል ባልና ሚስት አገልግሎት ይላሉ ቀኑን ሙሉ ያገለግላሉ ማታ ሲመጡ ሶስቱ አንድ ላይ አራት ይበላሉ ከዛ ይዳፉ ወንድም ወደ ቤት ይሄዳል ባልና ሚስት ተኛሉ ጧት እንደገና ለአገልግሎት ይመጣል ታይዘው ይሄዳሉ ምግብ ይበላሉ እንዲህ ያሉ ቀጠሉ። 19ኛው ቀን ላይ ለቤት ሲመጡ ምግብ ዘጠኝ ትናንሽ ዳቦዎች ገዛ። ያንዳንዱ ዳቦ የኔ ግማሽ እጅ የሚያክል ነው። በነበረው ገንዘብ እነዚህን ዘጠኝ ዳቦዎች ብቻ ገዛ። ሶስት ሶስት ተከፋፈሉና በሉ። ከዛ በኋላ የሱዳኑም ልጅ ወደ ቤቱ ሄደ ባልና ሚስተኙ። ከዚህ በኋላ ለሚቀጥሉት 41 ቀናት እግዚአብሔር ከሰማይ ወርዶ ታም ካላደረገ የሚበሉት ነገር የለም። ሰው እንዳይጠይቁ ስልክ የለም ኢንተርኔት የለም። ማታ ተኝተው ሚስተኛው ለባሏ እንዲህ አለች አኔ አለችው በጣም ራበኝ አለች። እሱ ምንም በጣም ራበኝ እግዚአብሔር አንድ ነገር ካላደረገ ከዚህ በፊት የተለማመድ ነው የግድ ወደ ሆነ ጾም ጸሎት ልንገባ ነው እንግዲህ እግዚአብሔር አንድ ነገር ካላደረገ ይሄው ነው አለ። በኋላ ግን ወረደና ካልጋው ምናልባት ዳቦ ገዝቼበት የመጣሁት ወረቀት ላይ ፍርፋሪ ይኖራል እና ያንን ፍርፋሪ ሰብስቤ ለሚስቴ ላውርሳት ብሎ ዳቦ የገዛበትን ወረቀት ሊያይ ሲመጣ እዛ ወረቀት ውስጥ ዘጠኝ ትኩስ ዳቦ ተጠበቀው። እንዳልኳችሁ እዛ በሰዓታት ውስጥ ምግብ ይበላሻል። የተገዛ ወዲያው ነው የሚበላው። ኤሌክትሪክሲቲ የለም ፍሪጅ የለም ሞቃት ጊዜ ነው። እግዚአብሔር ዳቦ የሚጋግር መልአክ ልኮ ዳቦ እንዳዘጋጀላቸው አወቁ አመሰገኑ። ከዛ በኋላ ለ15 ቀናት ያንን ወረቀት በሄዱበት ይዘው ተሄዳሉ። ሲበባቸው ያንን ወረቀት ሲያዩ ዘጠኝ ትኩስ ዳቦ ይጠብቃቸዋል። ለ15 ቀናት ጌታ ዳቦ ትኩስ ዳቦ አበላቸው። 15ኛው ቀን ላይ ግን ወንድሜ ይሄ ዳቦ ሰለቸኝ አለ። ዳቦም ከዛ በኋላ ቆመ። ይሄ ምን አግራችሁ እነተኛ ታሪክ ነው። በአገልግሎት ውስጥ ጌታ ኢየሱስን በስራ ላይ እናገኘዋለን። ለዚህም ነው ሁልጊዜ ከእናንተ ጋር ነኝ ብሎ የሚያጸና ቃል ይሰጠን። ለዚህም ነው ለአባታታችሁ የምፈልገው ሶማሌዎችን መድረስ እንችላለን ብላችሁ ብትነሱ እግዚአብሔር በሚያስደንቅ ታምር ድንቅና ታምራትን ያደርጋል። ያየሁትን የሰማሁትን መሰክርላችኋለሁ። በማርቆስና በሉቃስ ላይ ያለውን ወንድሜ በቄ ስለተቀሰው አልፈዋለሁ። ዮሐንስ 20:21 ላይ ያለውን ላካፍላችሁ። አብ እንደላከኝ እኔ ደግሞ ልካችኋለሁ ይላቸዋል። አብ እንደላከኝ እኔ ደግሞ ልካችኋለሁ። አብ እንዴት ነው የላከው? አብ ጌታ ኢየሱስን የላከው ለመስቀል ሞት ነው። እንደገና ስሙ
آب جيتا يسوسن يلاكو بمدر اندين غلاطا واغان دي كفل بمسكال موت اندي سكال هيوتون لينيا اندي ستنا سي ولد انديت نجر اكزيابي راس قدمو يازغا جو يلم بانك اوف بيتلهيم مست ماعت غنزب ديبوزيت ادركو ادلم جيتا يسوس كريستوس اندي ولد ودزي مدر يلاكو جيتا بدهنة تولد بدهنة تعدك لموت يوم يمسك الموت رسول ستة اكزيابي لزيه وثنو يستة انا دك مزامورتون ايهاي اهون دك مون ديالو اب انين اندلاكين اني دك مولكا اتشوهالو ايان دان دا اتشوهم انده جيتا اتشوه هي وطا اتشوهن ستة ايهن انت اللاكون تلكو بزمن اتشوه سرود ይሄም ተልኮ ለኛ ደርሶናል ይሄም የኛ ዘመን ነው ሌላ ሊሰራው የሚችል በዚህ ዘመን ማንም የለም የኔና የናንተ ጊዜ ነው ለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ማቴዎስ 10 ላይ ሲነግራቸው እንዲህ አላቸው እኔ ደግሞ እንደ በጎች በተኩላዎች መካከል ልካችኋለሁ አላቸው አይ ዊሽ እንደ ተኩላዎች በበጎች መካከል ልካችኋለሁ ቢላቸው ያላቸው ግን እንደ በጎች በተኩላዎች መካከል ነገር ግን እንዳንረሳው የሚያስፈልግ ነገር አለ ሁሉ ጊዜ እኔ ከናንተ ጋር ነኝ ብሏልና እሱ ከኛ ጋር ነው ስለዚህ እንደ በጎች በተኩላዎች መካከል ቢልከን እንኳን እሱ ከኛ ጋር ነው አንድ ጊዜ ከኛ ጋር የሚያገለግሉ ቅዱሳን ከሰሜን አፍሪካ ወደ ብራዚል አገልግሎት ተጠሩ እና ሲጠሩ እኛ እንሄድም አሉ። እኛ የተጠራነው ለአረቦች ነው ብራዚል አረብኛ የሚናገር የለም ስለዚህ እኛ ለዛ ተጠራንም አሉ። በኋላ ባካቹ ጸልዩ መጀመሪያ ተባሉና ሲጸልዩ እነተም እግዚአብሔር ወደዛ እንደሄዱ ተናገራቸው ስለዚህ ሄዱ ሲሄዱም እኛ እንግዲህ እዛ የናንተን ቋንቋን ችል ማስተጓም ያዘጋጁልን ተባሉ ተዘጋጀላቸው ለሁለት ወር ያክል የሚያገለግሉበት ቦታ በሙሉ ብራዚል ውስጥ ተዘጋጀላቸው አስተጓሚ ተዘጋጀ አንድ ሳምንት ጥሩ አገለገሉ ሁለተኛው ሳምንት ሊጀመር ሲል ግን አስተጓሚው ባለቤቴ ዛሬ ጠዋት ደወለልኝ ቤተክርስቲያናችን ችግር አለ ወደ ቤት ተመለሽ ብሎኛል መመለስ አለብኝ አለች አዘኑ ዴማሊ ተጉምልን ነው አሉ። አም ሶሪ አለች እሷም ባለቤቴ በቶሎ ነይ ብሎኛል። ስለዚህ የዛን ቀን ማለዳ ለፓስተሩ ማታ ለሚያገለግሉበት ፓስተር ነገሩት መምጣት አንችልም አገልግሎት አንችልም አስተጓሚ የለንም አሉ። ፓስተሩም ተበሳጨ። ያንን ማለዳ ግን ጸለዩ። ማርቆስ 16 ሲያነቡ ክርስቶስን የሚያምኑ በአዲስ ቋንቋ ይናገራሉ የሚሉትን በጥዋት አነበቡና ለምን አንጸልይም አሉ። እግዚአብሔር ቋንቋን እንዲሰጠን ይሄን ፖርቹጊዝ ለኛ ኮ ዳውንሎድ ማድረግ ይችላል አማራጭ ውስጥ ሊከተው ይችላል እንጸልያሉ ባልና ሚስት ጸለዩ ወደ ማታ ወደ ቤተክርስቲያን ሲሄዱ ቆዋላት ቁጫሉ ሰባኪው መዝሙር ተዘመረ መጀመሪያ መዝሙሩን አልሰሙም ሰባኪውም ተነሳ አልሰሙም መሃል ላይ ግን ባልየው የሚናገሩ ይገባኛል ብሎ ለሚስቱ ነገራት እሷም እኔም ገባኝ ስለምን ነው የሚናገሩ ተባባሉ ቼክ መደረግ ጀመሩ ስለ አርክ ኦፍ ዘ ኮቨነንት ነው የሚናገሩ አዎ ስለ አርክ ኦፍ ዘ ኮቨነንት ነው ተባባሉ ከዛ ከፊት ላለው ሰው ጠየቁት ፓስተሩ የሚሰብከው ስለ አርክ ኦፍ ዘ ኮቨነንት ነው ወይ አዎ ለምን ጠየቃችሁኛል አይ ቋንቋ ስለማንችል እንደው ከገባን ብለን ነው ብለው መለሱለት የምትጠይቁኝ የምትናገሩኝ እኮ በፖርቹጊዝ ቋንቋ ነው አላቸው የዛን ቀን በዛ ፕሮግራም ላይ እግዚአብሔር የፖርቹጊዝን ቋንቋ በእነሱ ላይ ዳውንሎድ አደረገ። እስከዛሬ ድረስ በፖርቹጊዝ ይጽፋሉ፣ ይናገራሉ፣ ያነባሉ፣ ምስክርነታቸውን በፖርቹጊዝ ይናገራሉ። ቀሪ ጊዜያቸውን በሙሉ ያለሰጓሚ በብራዚል ውስጥ አገለገሉ። ይሄን እንምላችሁ ለመሄድ የተነሳ ሰው ካለ እግዚአብሔር ድንቅና ተአምራቱን ለማድረግ ዝግጁ ነው። ዛሬ ሶማሊዎችን እንድረስ ብሎ ቢነሳ በማከላችሁ ሶማሊኛ እንደ ሶማሌ የሚናገር ሰው እግዚአብሔር ቢያስነሳ አይደንቀኝ
ያየሁት እውነት ስለሆነ አምስተኛውና የመጨረሻው ሐዋርያት ሥራ 1:8 ላይ የተናገረው ነው። ሐዋርያት ሥራ 1:8 ላይ ሲነግራቸው በኢየሩሳሌምም በይሁዳም በአማርኛ ምን የሚል ቃል አለው? በእንግሊዘኛ end የሚለው ቃል አለው። የነገራቸው ኢየሩሳሌምን ሲጨርሱ ወደ ይሁዳ፣ ይሁዳን ሲጨርሱ ወደ ሰማርያ፣ ሰማርያን ሲጨርሱ ወደ ምድር ዳርቻ ሂዱ ይላል አይደለም። ነገር ግን በኢየሩሳሌም at the same time በይሁዳ at the same time በሰማርያ at the same time እስከ ምድር ዳርቻ ሄዳችሁ የኔ ምስክሮች ሁኑ ይላላቸው ነው። ብዙ ጊዜ ሰዎች ይሄንን ቃል ሲወስዱ የምኖርበት ከተማ ኢየሩሳሌም ነውና እኔ በቃ እዚህ ነው መጀመሪያው ብለው ይናገራሉ። ይሄ መጽሐፍ ቅዱሳዊ አይደለም። የጌታ ደቀ መዛሙርት የኢየሩሳሌም ሰዎች አይደሉም። እንደውም ከ12ቱ አንዱ ብቻ ነው ከይሁዳ፣ ያስቆልቱ ይሁዳ። አሁን እሱም እዚህ የለም። 11ዱ ናቸው። 11ዱም እንዳሉ የገሊላ ሰዎች ናቸው። በሰሜን እስራኤል ያለች ከተማ የገሊላ ሰዎች ናቸው። ኢየሩሳሌም የነሱ መንደር አይደለች። እንደውም እነዚህ ሰዎች ኢየሩሳሌም ይሻላቸዋል ሌላ ቦታ ቢባሉ ኢየሩሳሌምን አይመርጡም። እግጠኛ ሆኜ ነግራቸዋለሁ። የማይመርጡበት ምክንያት ለምን እንደሆነ ልንገራችሁ። የማይመርጡበት ምክንያት ከአርባ ቀን በፊት ጌታቸውን ሰቅለውታል። እነሱ ፍርሃት ይዟቸው በቤታቸው ውስጥ ተደብቀው ተሸሽገው አንድ ጊዜ ተደብቀው ነበር። ኢየሩሳሌም ለነሱ የሚደሰቱበት ቦታ ነበር፣ የሚያስፈራቸው ቦታ ነበር። ነገር ግን ጌታ ኢየሱስ ክርስቶስ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ። ታዲያ አንድ ሰው እንዴት ብሎ ነው በእነዚህ ሁሉ ቦታ አንድ ጊዜ የሚሆነው ትሉ ይሆናል። ጌታ ኢየሱስ ክርስቶስ ይሄንን ለአንድ ሰው አይደለም ትዛዝ የሰጠው፣ ለ11ዱ ነው የሰጠው። ይሄ ትዛዝ ላንተ ለአበበ ለከበደ አይደለም የተሰጠው። ይሄ ትዛዝ የተሰጠው ለቤተ ክርስቲያን ነው። ስለዚህ አንዳንዶቻችን በኢየሩሳሌም፣ አንዳንዶቻችን በይሁዳ፣ አንዳንዶቻችን በሰማርያ፣ አንዳንዶቻችን በምድር ዳርቻ፣ ግን ሁላችንም እግዚአብሔር ባስቀመጠን ቦታ ሆነን የእግዚአብሔርን መንግስት እናሰፋለን። ለዚህ ነው ጌታ ኢየሱስ ክርስቶስ የጠራን። አራት አፕሊኬሽኖችን ልንገራችሁና ወደ ማጠቃለያ እደርሳለሁ። ምን ማድረግ እንደሚገባ መጀመሪያው ጸሎት ነው። ከዚህ በፊትም ተነጋግረናል። ጸሎት ግድ ነው። ይሄ በጉልበት የሚሰራ ስራ አይደለም። ሰዎችን ህዝቦችን ሁሉ ደቀመዝሙር ማድረግ በእውቀት በገንዘብ በጥበብ የሚሰራ አይደለም። በእግዚአብሔር መንፈስ የሚሰራ ነው። ለዚህም ነው ሐዋርያት ሥራ 1:8 ላይ መንፈስ ቅዱስ እስኪቀበሉ ድረስ በኢየሩሳሌም ቆዩ ያላቸው። መንፈስ ቅዱስ ከወረደ በኋላ ግን ለሥራ ተሰማሩ። ጸሎት እንደ አበሾች የሚጸልይ ሰው የለም። በዚህም በኮቪድ-19 ምክንያት ብዙ የጸሎት ፕሮግራሞች በስልክ እንደምትጸልዩ ያውቃለሁ። ብዙ ጸሎት አለ። ነገር ግን የታላቁን ተልእኮ ጸሎት የምንጸልይ ብዙዎች እንደሆነን አላስብም። ይሄ ማለት ምንድነው? ወንጌል ያልደረሳቸውን ህዝቦች በስም እየጠራን ለነሱ ወንጌል እንዲደርስ ጥቶቻችን እንደምንጸልይ አላውቅም። ወንጌል ያልደረሳቸውን ጥቂቶቹን በኢትዮጵያና በኤርትራ ያሉት ልንገራቸው እነማን እንደሆኑ። እግዚአብሔር ያደረኝ አንዳንዶቻችሁ እንደዚህ የሚባሉ ህዝቦች እንዳሉ እንኳን ሰምታችሁ አታውቁም ይሆን ይሆናል። ነገር ግን ልናውቃቸው ልንጸልይላቸው ይገባል። የኢሮብ፣ የአገው፣ የአላባ፣ የአርቦሬ፣ የአጎባ፣ የናራ፣ የበርታ፣ የሐመርበና፣ የቦረና ኦሮሞ፣ የዳሰነች፣ የሐረርጌ ኦሮሞ፣ የሐደሬ፣ የካሮ፣ የከሬዮ ኦሮሞ፣ የዘይሴ፣ የአፋር፣ የሶማሌ፣ የስልጤ፣ የየጁ ኦሮሞ፣ የጸማይ፣ የናኦ የትግረ፣ የዳህላክ የትግራይ፣ የአማራ የጻራ፣ የቀቤና የጅማ ኦሮሞ፣ የዛ የሱሪ፣ የጉሙዝ የዶርዜ፣ የቤጃ ቤዳዊ። እነዚህ ሁሉ ህዝቦች በኢትዮጵያና በኤርትራ ጥቂቶቹ ናቸው ገና ወንጌል የሚጠብቁ። ወንጌል ያልደረሳቸው ቤተክርስቲያንን የሚጠብቁ
ስለዚህ ስንጸልይ ለነዚህ ልንጸልይ ያስፈልጋል ሁለት በሁለት መንገድ መጸልይ አለብን መጀመሪያ እነሱን ያሳወረ ሰይጣን መንደራቸውን እንዲለቅ እነሱ ለወንጌል እሺ እንዲሉ መጸልይ አለብን ሁለተኛ ለቤተክርስቲያን መጸልይ አለብን ቤተክርስቲያን እሺ ብላ ሰዎችን እንድትልክ መከሩ ብዙ ነው የመከሩን ሰባተኞች እንዲልክ ጸልዩ ነው ያለው ጌታ ኢየሱስ ክርስቶስ ትናንትናም ፓስተር ሲጸልይ እንደነበረው ለጠፉ ሰዎች ጸልዩ ከመአለት ይልቅ ለቤተክርስቲያን ጸልዩ ነው ያለው የመከር ሰባተኞችን ቤተክርስቲያን እንድትልክ ነው እንድንጸልይ ማቴዎስ 9:35 እስከ 38 የሚነገር ስለዚህ የታላቁ ተልእኮ ጸሎት መጸለይ አለብን ያ ጸሎት ደግሞ ህዝቦች ሁሉ ወንጌል እንዲደርሳቸው ነው ሁለተኛ ለታላቁ ተልእኮ ቅድሚያ መስጠት አለብን ታላቁን ተልእኮ እንዳንሰራ ምክንያት የሚሆነን ቅድሚያ የምንሰጠው ብዙ ነገር አለ የቤተሰብ ፕሮግራም የመዘምራን አገልግሎት የህፃናት አገልግሎት የታመሙ ሰዎች የሽማግሌ ስብሰባ የችግረኞች በጣም ብዙ መልካም መልካም ነገሮች አሉ። እነዚህ ሁሉ ግን ዋናው አይደለም። የወንጌልን ብርቱ ታላቁ ተልእኮ ነው። ጌታ ኢየሱስ ክርስቶስ ዝማሬን ቢሆን ኖሮ መጀመሪያ እንድቅድሚያ እንድንሰጠው የፈለገው ወደ መንግስተ ሰማይ በወሰደን እዛ 24 ሰዓት በሙሉ ቅዱስ ቅዱስ ይያሉ የሚያመልኩ መላእክት አሉ። ቅዱሳን ያመልኩታል። perfect የሆነ ዝማሬ በሰማይ አለ። በዚህ አስቀመጠን መጽሐፍ ቅዱስን እንድንበላው እንድናውቀው ብቻ ቢሆን ነው እውቀት ሙሉ ነው በሰማይ ቤት ወደ ሰማይ ቤት ቶሎ በወሰደ እዚህ ያለ ነው በሰማይ ቤት የሌለ ስራ ለመስራት ነው ያም ደቀ መዝሙር ማፍራት ነው ይሄንን ቅድሚያ ያላደረግን ቤተክርስቲያን ዋናውን የቤት ስራችንን ያረሳል ነው ስለዚህ ቅድሚያ ልንሰጠው ያስፈልጋል ሉቃስ 15 ናምብሩ አንድ ሰው 100 በጎች ነበሩት አንዱ ጠፋ 99 በጎችን ትቶ አንድ ፍለጋ ሄደ አንድ ሴት 10 ሳንቲም ነበራት አንድ ሳንቲም ጠፋባት 9ኙን አስቀምጣ የጠፋውን አንድ ሳንቲም መፈለግ ጀመረች አባት ሁለት ልጆች ነበሩት አንዱ ጠፋ ትልቁ ግን አንድም ቀን አልፈለገው ጌታ ኢየሱስ ክርስቶስ ትልቁ ወንድም ሆኖ የጠፋውን ትንሽ ወንድም ሊፈልግ መጣ አንድ የሚገርም ታሪክ ልንገራችሁ በጣም የምወዳቸው አገልጋዮች ሰሜን አፍሪካውያን በሚድል ኢስት በአንድ አገር በከሶሪያ የተሰደዱትን ህዝቦች ያገለግሉ ነበር በካምፕ ውስጥ የሚኖሩ የሶሪያ ስደተኞች ብዙ ነበሩ እዛ እየሄዱ ወንጌልን ይሰብኩላቸው ነበር አንድ ቀን በአገልግሎት ላይ ያሉ መንፈስ ቅዱስ ያላቸው ነገ ወደ ሌላ ካምፕ ሄዳችሁ እንድታገለግሉኝ ፈልጋለሁ እዛም ስትሄዱ የምትሄዱበትን ቤት አሳያችኋለሁ አላቸው እነሱም የተባሉትን ካምፕ አውቀውታል በነጋታውም ሄዱ ሲሄዱ የትኛው ቴንት ውስጥ እንደሚገቡ ድንኳን ውስጥ እንደሚገቡ መንፈስ ቅዱስ አሳያቸው እዚህ ቤት ውስጥ ግቡ አላቸው ሲገቡ በዱላ የምታነክስ ወፈር ያለች ሴት ከእሷ ጋር ደግሞ ሁለት ሴቶች ልጆች አሏት ወደዛ ገቡ ከዛ እንዲህ አሏት እኛ የክርስቶስ ኢየሱስ ተከታዮች ነን ወንጌል ልነግርሽ መጣን አሏት እሷም የኛ መጽሐፍ ወንጌልን እንድናነብ ይነገናልና እባካችሁ አንብቡልኝ እሺ መስማት ፈልጋለሁ አለች ስለዚህ ሉቃስ 15 ላይ ያለውን የጠፋውን በግ ታሪክ መናገር ጀመረ አንድ ሰው 100 በጎች ነበሩት አንዱ ጠፋበት 99ን ትቶ አንደኛውን ፍለጋ ሄደ ምናልባት ይሄ ከገደል ወድቆ እግሩ ተሰብሮ ሊሆን ይችላል ፈልጎ አገኘው ሲያገኘው በትከሻው ላይ ተሸክሞ ደስ አለው የጠፋውን በግ አገኘው ያለመጣ ያሉ ሲነግሯት ይሄ የኔ ታሪክ ነው ትላቸዋለች ኖ ይሄ ያንቺ ታሪክ አይደለም ይሄ ጌታ ኢየሱስ ክርስቶስ እንዴት መልካም እረኛ እንደሆነ የነገረን ታሪክ ነው ይያሉ ሲነግሯት ኖ ይሄ የኔ ታሪክ ነው ትላቸዋለች ስለዚህ ታሪኩን መናገር አቆሙና እባክሽ ንገሪኝ አንቺ ታሪክ ምንድነው አሏት የኔ ታሪክ የምኖረው ሶሪያ ኤርፖርት አጠገብ ነበር አራት ልጆች ነበሩ ሁለት ወንዶች ሁለት ሴቶች አንድ ቀን ማታ እራት በላን እራት በልተን ስንጫወት
دنگت ايپورتو اللي متا يتلاك بومب يانن ايپورت ميسا درغنا ينان بيت متاو ሁለት ወንዶች ልጆችን አጣኋቸው እኔ ምግሬ ቆሰለ እነዚህን ሁለት ሴቶች ልጆችን እጄ ከዛ ቤት ወጣሁኝ ሁለት ልጆቼ አጣኋቸው ከጥቂት ጊዜ በኋላ ያለኝን ገንዘብ ከፍዬ ወደዚህ ወደ ጎረቤት አገር እንዲያሻግረኝ አንድ ሰው ገንዘብ ከፈልኩት ስለዚህ እንደምታዩኝ አነክሳለሁ ዱላ አለኝ በዱላ ነው የሚሄደው ሰውነቴም ወፈረ ስለሚል ቀፋፋ ነበርኩኝ ሁለት ሴቶች ልጆች ያሉ 16 ሰዎች በሌሊት ሲያሻግር እኔ ነኝ ከኋላ መጨረሻ ላይ የሚያሻግረን ሰው ትዕግስት አጣ መጣና ዱላይን ሰበረብኝ መሄዳችን ከኛው ጋር ባንቺ ፍጥነት ከሄድን ቀን ይሆናል ብራው ፕላን አይቶ ይደበድቡናል ስለዚህ መሄዳችን ማለኛል ማለቀስ ጀመርኩ ይባክ እዚህ መድረበዳ ላይ አጣውኝ በተቻለኝ መጠን ሞክራለሁኝ አልኩታለች ኖ አትሄጂም ማለት دنگت عن بطام مسكولار يهونا سو متعالج اني واس دشال لوالي نعالج سيتوش لجو چين بسما اچوت عراج والج اني انتكش شاولاي تشكمي بحالي نعا فتنت زيال لنبت كتماك هلوك عدمن قبان عالج يمي قرمو بارو نگرونا ويسا والج بارو نگرو بيچار اللم نگرگن اگرو چو يتبسونا اچو نازي كتماسن قبا ያደረክልኝ ነገር በጣም ትልቅ ነውና እባክህ ስም ማን ነው አልኩት አለች የኔ ስም ኢሳ አልመሲህ ነው አላት ባረብኛ ኢየሱስ ክርስቶስ እሷም የሰው ስም መሰላትና እባክህ አድራሻህን ስጠኝና ለማመስገን ስጦታ ይዤልህ መጣለሁ አለችው ግድ የለም የኔን አድራሻ የኔን ልጆች ልካለው እነሱ መጥተው ስለኔ ነግሩሻል አላት የት ብለው ነው የሚመጡት እኔ እኮ የት እንደምኖር እኮ ገና አላውቅም አለችው ግድ የለም እኔ ስላንቺ ሁሉን አውቃለሁ አለና ተሰወረባት ከሁለት ሳምንት በኋላ እነዚህን ወዳጆቼን ወደዚች ቤት ገብቶ ይሄንን ታሪክ እንዲናገሩ በሰይቶዩዋ ህይወት የተለማመደችውን የክርስቶስን ታሪክ ሙሉ እንዲያደርጉላት አዘዛቸው ገብተውም ነገሯት ዛሬ እቺ ሴት ከሁለት ልጆቿ ጋር በጌታ አብባ አድጋ ትልቅ ምስክርነት ያላት ሴት ነች። ይህን ሁሉ የምላችሁ ግን እንዳትረሱ ነጥቤ ለጌታ የጠፋ ሰው ቅድሚያ ይሰጣዋል። ለዚች ሴት ልጆቿን ላጣች እግሯ ለቆሰለ በመድረበዳ ብቻዋን እንድትሆን ለተጣለች ሴት ጌታ ሰው አይደለም ያጥላከው መልአክ አይደለም ያላከው ራሱ ተገልጾ አዳናት ወገኖች ሆይ እኔና እናንተን እንደዚህ ሊጠቀምብን ለብዙ ሰዎች ይፈልጋል ይሄ አገልግሎት ዋጋ የሚያስከፍል አገልግሎት ነው ታላቁ ተልእኮ ዋጋ ያስከፍላል ህይወታቸውን ያጡ በእኛ አገልግሎት ውስጥ አሉ በእስር ቤት ብዙ የማቀቁ እስካሁንም በእስር ቤት ያሉ አሉ። ከስራ የተባረሩ ቤት የተቃጠለባቸው አካል ጉዳት የደረሰባቸው ከቤተሰብ ለመገደል ተፈልገው እስካሁንም እንኳን በሽሽት የሚኖሩ አሉ። ይሄ ዋጋ ያስከፍላል። ዋጋ የሚያስከፍለው ግን የማታ ማታ እግዚአብሔር ለክብሩ ይጠቀምበታል። አንድ መጽሐፍ ቅዱስ ታሪክ ልንገራችሁ። የኢየሩሳሌም ቤተክርስቲያን ስደት መጣባት ታቃላችሁ ምዕራፍ 7 ሐዋርያት ሥራ ላይ እስጢፋኖስ ተገደለ ሰይጣን ደሳለው እስጢፋኖስን ስላስገደለ እስጢፋኖስ በሚገደልበት ጊዜ ሳውል ነበር ልብሱ ይጣብቅ ነበር ተባብሮ ነበር የመጨረሻው ቁጥር ምዕራፍ 7 ላይ ሳውል በዛ እንደ ተባበረ ይናገራል በቃ ሰይጣንም ደስ ብሎታል ስደት መጣ ከሐዋርያት በስተቀር ሁሉ ተበተኑ በሄዱበት ቦታ ሁሉ ወንጌልን ይናገሩ ነበር የሚናገሩት ግን እነዚህ የተበተኑት እንደኔና እንደናንተ አበሾች ነበሩ መሰለኝ የራሳቸውን ሰው እየፈለጉ ብቻ ነበር የራሳቸውን ሰው እየሄዱ ይናገራሉ ለራሳቸው ሰው እየሄዱ ይናገራሉ ይሄን ሲያደርጉ ግን በመሃል ላይ ታሪክ ተለውጧል ምዕራፍ 9 ላይ በደማስቆ መንገድ ጌታ ኢየሱስ ክርስቶስ በሚያስደንቅ ብርሃን ተገልጦ ሳውልን የራሱ አደረገው ሳውል አሳዳጅ ሳይሆን አሁን የወንጌል ሰራተኛ ሆነ
እነዛ የተበተኑት ደግሞ የቆጵሮስና የቀሬና ሰዎች የሳይፕረስና የሊቢያ ሰዎች ወንጌል ለምን ለአይሁድ ብቻ ብለው ለግሪክ ሰዎችም መናገር ጀመሩ አንዳንዶቹ ይላል my favorite verse ሐዋርያት ሥራ 11 20 ላይ አንዳንዶቹ ግን ይላል ለምን ለአይሁድ ብቻ እናገራለን ለግሪክ ሰዎችስ ብንናገር ብለው የቀሬናና የሳይፕረስና የሊቢያ ሰዎች የቆጵሮስና የቀሬና ሰዎች በመጽሐፍ ቅዱስ ቋንቋ በአሁን ቋንቋ ደግሞ የሳይፕረስና የሊቢያ ሰዎች ወንጌልን ለግሪክ ሰዎች ተናገሩ የዛን ጊዜ ብዙ ሰዎች መዳን ጀመሩ ብዙ ሰዎች ሲድኑ ይሄ ደግሞ ወሬው ለኢየሩሳሌም ላለች ቤተክርስቲያን ደረሰ እነሱም አላመኑ ያደረጉት ምን ነበር በርናባስን ላኩት በርናባስ ቼክ እንዲያደርግ በናባስ መጥቶ ሲመለከት የአንጾኪያ ቤተክርስቲያን ተተክላለች የግሪክ ሰዎች ድነዋል ብዙ ሰዎች ወደ ጌታ እየመጡ ነው ወንጌል ባህል ዘለለ ከአይሁድ ለግሪክ ሰዎች ደረሰ የዛን ጊዜ መጽሐፍ ቅዱስ ምን ይለናል በናባስም ጳውሎስን ሊፈልግ ሄደ ይላል ጳውሎስንም አገኘው ይዞም ወደ አንጾኪያ መጣው ለአንድ አመትም አንድ ላይ አስተማሩ በደቀ መዛሙርት አፈሩ ለመጀመሪያ ቤተክርስቲያን ክርስቲያኖች ተብሎ የተጠሩት በአንጾኪያ ያን ጊዜ ነበር ከዛ በኋላ ሐዋርያት ሥራ ምዕራፍ 13 ላይ በርናባስና ሳውልን የመጀመሪያ ሚስዮናዊ አድርጎ የአህዛብ ቤተክርስቲያን ተካዮች እንዲሆኑ እግዚአብሔር ላካቸው አሳዳጁን አግኝቶ አሳዳጁን የብዙ ቤተክርስቲያን ተካይ አደረገው ዋጋ የሚያስከፍል ቢሆንም እስጢፋኖስ ሞተ ነገር ግን ሳውል በቦታው ተተካ ሳውል ደግሞ ለአህዛብ ቤተክርስቲያኖች መተከል ዋና መሰረት እግዚአብሔር አደረገው እና በብዙ ዋጋ የሚያገለግሉ ሁሉ በከንቱ አይደለም ዋጋ የሚከፍሉ አንድ ቀን በሰማይ ቤት የከፈሉት ዋጋ ለምን እንደሆነ እናነባለን ታሪኩን ሰማዋለን በመጨረሻ ታላቁ ተልእኮ ብቻችን የምንሰራው ነገር አይደለም ታላቁ ተልእኮ ተባብረን ከሌሎች ጋር የምንሰራው ነው በፓርትነርሺፕ የምንሰራው ነው ፓርትነርሺፕ የወንድሜ የዶክተር በቄ ቋንቋ ነው JCX member ሆነን አንድ ላይ እንሰራለን በፓርትነርሺፕ እናገለግላለን በአንድነት እናገለግላለን ትልቅ ነው ለብቻችን የምንሰራው አይደለም በአንድነት ግን እንሰራዋለን አንድ የመጨረሻ ታሪክ ልንገራችሁና እጨርሳለሁ እግዚአብሔር እኔና እናንተን እየጠበቀ ነው እግዚአብሔር የካንሳስን ቤተክርስቲያን እየጠበቀ ነው እግዚአብሔር በያንዳንዱ ከተማ ውስጥ ያሉትን የኢትዮጵያውያንና የኤርትራውያንን ቤተክርስቲያኖች እየጠበቀ ነው የኛ የቤተክርስቲያን ዓላማ ዛሬም የኛ የሆኑትን ሰዎች እየወጣን እየመሰከርን ወደ ቤተክርስቲያን እያመጣን የኛን ቁጥር ያሳደግን ለጌታ የሚያመልኩ ሰዎችን መጨመር ብቻ ከሆነ እንጸጸታለን የማታ ማታ እንጸጸትበታለን እግጠኛ ሆኜ የምነግራችሁ ነገር አለ የዛሬ 50 አመት በአማርኛ በትግርኛ በአሜሪካ ውስጥ የሚያመልኩ ቸርቾች ቁጥር በጣም አነስተኛ ነው የሚሆነው ልጆቻችን በእንግሊዘኛ ነው የሚያመልኩት በሌላ ቋንቋ ነው የሚያመልኩት እኛም ያን የተሰብስበን አልቀናል ስለዚህ ዛሬ ቤተክርስቲያኖቻችን ባህል ዘለል የሆነ ስራ መስራት መጀመር አለብን እግዚአብሔር እኔና እናንተን እየጠበቀን ነው በጣም የምወዳቸው አሁን አገልግሎታቸውን ጨርሰው በእኛ ከተማ አካባቢ የሚኖሩ ሁለት እንግሊዛውያን አሉ ማልከምና ጂን ሃንተር ይባላሉ ለ50 አመት ያክል በአፍሪካ አብዛኛውንም ጊዜ በኢትዮጵያ ውስጥ አገልግለዋል በኢትዮጵያ መልካሙ ይባላል ማልከም በቀርቡም አንድ መጽሐፍ ጽፏል to the ends of the earth የሚል እና በዛም መጽሐፍ ላይ የመጀመሪያው ምዕራፍ ይሄን ነገራችሁ ታሪክ ነው ከዛም በፊት ብዙ ጊዜ ከማልከም ሰምቼው ይሄንን ታሪክ ለብዙዎች ነግሬያለሁ በደቡብ ኦሞ ብዙ ወንጌል ያልደረሳቸው ዘላን በህረሰቦች አሉ ነበሩ ማልከም በሚያገለግልበት ጊዜ ጌታን ደግሞ የተቀበሉም ብዙ በህረሰቦች ነበሩ አንድ ቀን ለማልከም ጥሪ ደረሰው በአገልግሎት በነበረበት ጊዜ እና እሱም ጥሪያቸውን ሰምቶ ወደ ሽማግሌዎቹ ሄደ ሽማግሌዎች እንዲያሉ አንድ ነገር አድርግልን
ቦዲ የሚባሉት በህረሰቦች በሌሊት እየመጡ እየገደሉን ነው ሚስቶቻችንን ይገላሉ ልጆቻችንን ይገላሉ በጊዜው ደግሞ ቦዲ የሚባሉት በህረሰቦች ሰውን ገለው የሚበሉ ነበሩ ስለዚህ ለማልከም የሚላቸው ምንድን ነበር ከዚያ አከባቢ ራቅ አድርገ አስፈን እንጂ ማለቃችን ነው ነበር ማልከምም እንዲህ አሏቸው እናንተ ሄዳችሁ ወንጌል ካልሰበካችሁ እነሱ መግደል አያቆሙ ስለዚህ ሄዳችሁ ወንጌል ስበኩ አሉ ሳቁና አንሄድም አሉ ሳንሄድ የገደሉን ስንሄድማ ሲገሉናል አንሄድም አሉ እነዚህ ግን ብልጦች ናቸውና ምን አሏቸው ማልከም የርሶ ቆዳ ከኛ ነጻ ይላልና እርሶ ቢሄዱ ምንም ላይሆኑ ይችላሉ እርሶ ለምን አይሄዱም አሉ መሽቷል አሁን እንተኛ እንጸልይበት ነገ እንቀጥላለን አሉና ወደ መኝታ ሄዱ ማታ ለቃ ሲጸልዩ መንፈስ ቅዱስ ማልከም እንዲሄዱ ነገራቸው እና ጣዋት ላይ ነገራቸው ሲጸልይ እንዲሄድ ነግሮኛል ከኔ ጋር የሚሄዱ የውጭ አገር ሰዎችን ፈልጋለሁ ምክንያቱም ቋንቋቸው ስለማልችል እና ሰዎች ፈልጌ ሄዳለሁ አሉ ህዝቡም ደስ አለው አጨበጨቡ እና መጀመሪያ ያገኙት ሰው አሁን ድረስ ካሊፎርኒያ ያለ የሄሊኮፕተር ሚሽን የነበረው አሁንም በሄሊኮፕተር ሚሽን የሚያገለግል የስዊድን ሰው ነው እና ያኔ ሚሶናውያንን ከ ወንጌል ካልደረሰው ህብረተሰቡ ካንዱ ወደ ሌላ በሄሊኮፕተር እየወሰደ ወንጌል እንዲሰብኩ የሚያደርግ ሰው ነበር እና ነገሩት ቦዲ የሚባል ብሔረሰብ አለ እዛ ሄደን ወንጌል እንድንሰብክ ትፈቅዳለህ ወይ ሄሊኮፕተርን ይዘመታሉ ደስ አለው ሳይን ሚ አፕ አሉ እኔን ጨምረኝ ሄዳለሁ አሉ አሁን ቋንቋ የሚችል ሰው መፈለግ ጀመርኩኝ አሉ ቋንቋውን የሚችል ሰው እጅም አሜሪካዊ ሰው አገኘው አሉ እና ስነግረው እኔም ሄዳለሁኝ አላሉ እና ከአምስት ቀን በኋላ ለመሄድ ቀጠሮ ያዙ አምስተኛው ቀን ደረሰ ሄሊኮፕተሯ መጣች ሄሊኮፕተሩ ላይ ወጡ ያንን ቦዲ በህረሰብ ፍለጋ ጀመሩ አዩት እና ፓይለቱ እንዲህ አለ እነዚህ ናቸው ትንሽ ራቅ አድርጌ አቆማለሁኝ ምክንያቱም ሰፈራቸው ላይ ባቆም የሄሊኮፕተሩ ንፋስ ይሄንን የጎጆ እንጂኑን አጥፍቼ መተኮስ ከጀመሩ እንጂኑን እንደገና ኦን ለማድረግ 10-15 ደቂቃ ስለሚፈጅብኝ ሊገሉን ይችላሉ እርግጠኛ ናችሁ ወይ አልኳቸው አለ ፓይለቱ አዎ አጥፋው ንበዳሉ አጠፋው ወረዱ ሲወዱ ከጫካ ውስጥ የቦዲ በህረሰቦች መምጣት ጀመሩ ከበቧቸው ስለዚህ ሰባኪው ስበካሉት ይሄው መተዋል ስበካሉ እና ሰባኪው ደግሞ ይሄ ክሮኖሎጂካል ወይ የሚባል አሰባበክ ስልት ነው ያለው ከዘፍጥረት ጀምሮ እግዚአብሔር ሰማይና ምድር እንደፈጠረ አዳም እንደፈጠረ በህይወት ካሉ 37ኛው ትምህርት ላይ ስለ ኢየሱስ ያስተምራቸዋል ስለዚህ በፍጥረት ታሪክ ማስተማር ጀመረ እና ከአምስት ደቂቃ በኋላ አንድ ሽማግሌ ያገው ሰውጃችን አወጡና አቁም ይሄን መስማት አንፈልግም አሉ አሁን ሁሉም እንደነገጡ ሽማግሌው እንዲህ አሉ ስለ ክርስቶስ ንገረን አሉት አሁን በመደንገጥ ክርስቶስን ታውቃላችሁ ሽማግሌው ከአምስት ቀን በፊት በህልሜ ተገልጦ ከአምስት ቀን በኋላ ከሰማይ ወርደው ስለኔ ነግሯቸዋልና ስሟቸው ብሎናል ከሰማይ ስትወርዱ አይተናቸዋል ስለዚህ ስለ ክርስቶስ ልትነግሩን መሆን አለበት ስለ ክርስቶስ ንገሩን አሏቸው ለካ ይህንን ሁሉ ዘመን ከእግዚአብሔር ከእሱ ጋር የሚሄድለትን ሰው እየጠበቀ ነበር እነዚህም ከአምስት ቀን በኋላ ለመሄድ በወሰኑ ቀን የዛን ጊዜ በህልም የህዝቡን ልብ መልካም እርሻ አድርጎ አዘጋጅቶ ጠበቃቸው ከዛ በኋላ አገልግሎት በር ተከፈተ ወንጌል ደረሳቸው ብዙዎች አምነዋል ሰው የሚገሉ ሰዎች አይደሉም እና የእናንተ ወንድሞች ሆነዋል ዛሬም እኔና እናንተን የሚጠብቁ ብዙ አሉ ማን ነው መጥቶ የሚነግረን የሚሉ ስለዚህ ታላቁ ተልእኮ ለፈረንጆች ብቻ የተሰጠ አይደለም ለኛም የተሰጠን ኃላፊነት ነው ይሄ የኛ ዘመን ነው የአፍሪካኖች ዘመን ነው ቀላል ወንጌል አልደረሳቸው በሙሉ ስራቸው ተጨርሷል አሁን የቀረው ከባድ ነው ከባዱን ለመስራት ደግሞ እግዚአብሔር አፍሪካኖች ላይ ብዙ ኢንቨስት አድርጓል ብዙ ወንጌል አልደረሳቸው በሰሜን አፍሪካ በመካከለኛው ምስራቅ ያሉ ቦታዎች ውስጥ
ለአፍሪካኖች ምቹ ጊዜ ነው። ብዙ ጊዜ እጅ ያገልግያለው እነዛ ቦታዎች ውስጥ ፈረንጅ የማይገባበት ቦታ ውስጥ አፍሪካኖች መግባት ይችላሉ። ፈረንጆች ምልታረግ መጣ ተብሎ የሚያስጠይቅ ቦታ ውስጥ አፍሪካኖችን ዞር ብሎ የሚያያቸው ሰው የለም። ስለዚህ ይሄ የኛ ዘመን ነው። እግዚአብሔር እኛን እየጠበቀ ነው። ህዝቡም እኛን እየጠበቀ ነው። ቤተክርስቲያን ተነሺ። ዋና ስራችን ይሄ ይሁን። እንጸልይ። እግዚአብሔር ሆይ የራስህ ያደረከን ለዓላማህ ነው። ይሄ ዓላማህ ደግሞ ሰዎች ሁሉ አንተን ወደ ማወቅ እንዲደርሱ ነው። ስናመልክህ ነበር በየቀኑም እናመልክሃለን። አሁን ያማረህ ያማረኛ መዝሙር አይመስለኝም። ያማረህ የሶማሊኛ መዝሙር ነው። የአረብኛ መዝሙር ነው። ያፋርኛ መዝሙር ነው። ኦ እግዚአብሔር ሆይ የሚያመልኩ እንዲበዙ እኛን ላከን። የምንላክልህ ሰዎች አድርገን እሺ ብለን ቀሪ ዘመናችንን ለታላቁ ተልእኮ ሰጥተን እንድንወርዳን። ቤተክርስቲያንም ጌታ ሆይ ማየት የተሳናትን ማየት እንድትችል ካህኖቿ ላይ ቀፊቶቿ ይውደቁ። ጌታ ሆይ ከኛም ከህዝባችን ባለፈ ለጎረቤት ሀገር የሚተርፍ ከጎረቤት ሀገርም ባሻገር የሚተርፍ ታላቅ ስራን ስራ። አቤቱ የማንጸጸትበት ኑሮ እንድንኖር እርዳን። ከዚህ በኋላ ለኛ ዝና ለኛ ታሪክ ሳይሆን ላንተ ዝና ላንተ ታሪክ፣ ለኛ ህልም ለኛ ራእይ ሳይሆን ላንተ ህልም ላንተ ራእይ መኖር እንድንችል እርዳን። ይህን ሁሉ በስምህ ይህን ሁሉ በወደድከው በልጅህ በኢየሱስ ክርስቶስ ስም ጸለይ። አሜን። ጌታ ይባርካችሁ። Yeah.
እግዚአብሔር ቃሉ የነጠረነው ለሚታመኑበት እሱ ጋሻነው ለቃል ጌታዬ እኔ መገዛለው ሁኛለኝን ሁሉ ዛሬ መሆናለም ብዙ ምርኮ እንዳገኘ ሰው ልቤን ደስ አለ የሰላሜ ምንጭ አንተ ነህ መተኪያና እኩያ የለ የደስታዬ ምንጭ አንተ ነህ መተኪያና እኩያ የለ ቃልህ
አደረክለት ሌላ ምን ቃላለው ሌላ ምን ቃላለው ያመስገነ ያመስገነ እንጂ ኦሆ ስላደረክለት ሌላ ምን ቃላለው ሌላ ምን ቃላለው ሁሌ በልቤ እኔም መኘው አንተን ማመስገን ስምህን ማክበር ነው አይኔ በርቶልኝ የውስጥ ሀሳቤ ክብርን አይቼው ልኖር ተግቤ ልኖር ተግቤ ሁሌ በልቤ አንተን ማመስገን ስምህን ማክበር ነው አይኔ በርቶልኝ የውስጥ ሀሳቤ ክብርን አይቼው ልኖር ተግቤ ልኖር ተግቤ የምህረት የምህረት መገለጫ ምልክቱ ለሚሻን ያለው በእውነቱ አልተቆለፈም የቅርታነቱ ዛሬ ሚራራለመነ በልጁ የምህረቱ መገለጫ ምልክቱ እማይ ለሚሻን ያለው በእውነቱ አልተቆለፈም የቅርታነቱ ዛሬ ሚራራለመነ የምህረት መገለጫ ምልክቱ እኛለን እማይ ለሚሻን ያለው በእውነቱ አልተቆለፈም የቅርታነቱ ዛሬ ሚራራለመነ በልጁ ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና ወደድኩህ እንደገና የምህረት መገለጫ ምልክቱ እማይ ለሚሻን ያለው በእውነቱ አልተቆለፈም ይቅርታነቱ ዛሬ ሚራራለመነ በልጁ ክብር ይገባሃል ዳንተ ያለ ማንም የለም
ከሰዎች ጋር መስራት የምትወድ በሰዎች መጠቀም የምትወድ አንተ ለማገልገል በቆረጡት ደግሞ ተአምራትን የምታደርግ ድንቅን የምትሰራ የተአምራት ሁሉ አምላክ ሃሌሉያ ክብር ስለሆነው ቃልህ ድንቅ ስለሆነው ቃልህ ነፍስን ስለሚያረሰርሰው ቃልህ እናመሰግናለን ጌታ ሆይ ሁሉ ጊዜ የምትናገር አምላክ ነህ የምታስተምር የምትመክር አምላክ ነህ ዛሬም በዚህ ምሽት እንደገና ልባችንን ስለቀሰቀስክ ታላቁን ተልእኮ እንድናስብ ደግመህ ጌታ ሆይ ደግመህ ልባችን እንዲቀሰቀስ መንፈሳችን እንዲነቃ ከሐሳብ ጋር እንድንሮጥ ከመክረ ጋር እንድንሮጥ የተፈጠርንለትን ዓላማ እንድንፈጽም መንፈስን በሚያነቃ ድምጽ ባስደናቂ ምስክርነቶች ወደ ህይወታችን ስለመጣ እናመሰግናለን ጌታ ሆይ እኛ በመጽሐፍ ቅዱስ ውስጥ አንብበን የምንገረምባቸውን ተአምራቶች ዛሬም አንተን ያገለገሉ ባሉ ባሪያዎች ህይወት ውስጥ እየደገምከው ስላለ በአቅርቦት በተአምራት በድንቆችና በመልክቶች በመገኘት ጌታ ሆይ አገልግሎታቸውን እያጸና ስላለ ዛሬ እግዚአብሔር ሆይ ቆም ብለን እንድናስብ በስራ ግሩም የሆንክ በአደራረግ ድንቅ የሆንክ በነ ጴጥሮስ እጅ ተአምራትን ታደርግ እንደነበረ በመልክቶች ቃልህን ታጸና እንደነበረ ዛሬም አንተን ለማገልገል ደፋ ቀና በሚሉ በከተማ በገጠር ስደት ባለበት በማይመች ቦታ ሁሉ እግዚአብሔር ሆይ በአብሮነት ምልክቶችን ያደረክ ስላል አንተኮ ድንቅ ነህ አንተኮ ልዩ ነህ ለሰዎች አዲስ ቋንቋን የምትሰጥ በማያቁት ምድር በማይናገሩት ቋንቋ ተአምራዊ በሆነ መንገድ እግዚአብሔር ሆይ ቋንቋን የሰጠ ልዩ አምላክ ስም ይጠራ ዘንድ በልዩ ልዩ ቋንቋዎች ትመሰገን ዘንድ ትመለክ ዘንድ እግዚአብሔር ሆይ እየሰራው ስላለው ሥራ በአረቡ ምድር በመካከለኛው ምስራቅ በአፍሪካ እግዚአብሔር ሆይ በተለያየ ቦታ በአስደናቂ መንገድ ክብርህን እየገለጥክ ሰዎችን ለራስህ እየማረክ ስላለ እናመሰግናለን ጌታ ሆይ ትላንት እንደሰራ ዛሬም እየሰራ ስላለ እናመሰግናለን በእውነት ድንቅ ነህ ልዩ ነህ ዛሬ እንደተናገርከን ዛሬ በቃልህ እንደመከርከን እንዳጽናናህን እንዳበረታታህን ታላቁ ተልእኮ ምን እንዳልሆነ ታላቁ ተልእኮ ደግሞ ምን እንደሆነ ስላሳየህን በዚህ ውስጥ ገብተን እንድንዘረጋ ከራሳችን እንድንወጣ ከክልላችን እንድንወጣ ከራሳችን ቋንቋ ከራሳችን ማህበረሰብ ከራሳችን ባህል ዘለን እንድናልፍ ታላቁ ተልእኮ ሁሉን ያቀፈ እንደሆነ ዛሬ ስላሳየህን እናመሰግናለን ጌታ ሆይ ክብርህን ማየት የሚፈልጉ በታላቁ ተልእኮ ውስጥ ይሳተፉ አልከን ይሄ ድንቅ ነው ጌታ ሆይ ክብርህ የሚገለጥበትን መንገድ አሳየህን ክብርህ የሚታይበትን ቁልፍ ሰጠህን ባለፉት ቀናቶች እርካታ የሚኖረው ወንጌልን በመስበክ እንደሆነ አሳየህን ዛሬ ደግሞ ክብርህ የሚታየው በታላቁ ተልእኮ በመሳተፍ እንደሆነ ተናገርከን በጌታ በኢየሱስ ክርስቶስም ይህ አገልግሎት በሁላችንም ልብ ውስጥ ይቀጣጣል በሴቶች ውስጥ በወንዶች ውስጥ ጌታ ሆይ በሐኪሞች በነርሶች በፕሮፌሽናል በታክሲ ሹፌሮች በነጋዴዎች በተማሪዎች በአስተማሪዎች በተለያየ የሥራ ዓለም ውስጥ በተሰማሩ ወንዶችና ሴቶች ልጆች ሕይወት ውስጥ እንዲቀሰቀስ እንዲነቀነቅ በዚህ ምሽት ጸልያለሁ ጌታ ሆይ ይህንን ኮንፈረንስ ያዘጋጀንበት ዓላማ ግቡ ይህ ነው ለታላቁ ተልእኮ መውጣት ፈልገን ነው ጁላይን ፎር ጂሰስ ብለን ነው ዛሬ ደግሞ ሰመርን ፎር ሶማሊ አድርጉት አልከን ጌታ ሆይ ከኛ እንድንወጣ
በዚህ ሰመር ሶማሊዎችን እንድንደርስ እንድናስብ አነቃን ገሰስከን አበረታታን መከርከን በኢየሱስ ስም ጸልያለሁ ይህ ምሽት ልዩ ራእይ የምንቀበልበት የምንዘረጋበት የምንወጣበት የምንላክበት የምናገለግልበት እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ እግዚአብሔር ሆይ እናመሰግናለን ስላገለገለን ባሪያ እናከብራለን باركو هورن اوف افريكا مشين اونم يسفا اونم يبزا بزوچن يورس بزوچن يدرس بغيتا بيسوسم دكتور ماركوسن بيتسابون تدارون لجوچون رايون يسو يهونه هولو بسمه يتبارك يهون ابزته باركو زيابير هوي نيان اغلغلونال انت دغبو سون اغلغلو بميصليبت كانت بميفلغو نغر اقطاچا هولو اندت باركو اندت غوبنيو انصليال بنزي 3 قناتوچ ياغلغلونن بارياوچهن باركاچو كتلي ايسفرا هونو بزي منغد لياغلغلون راساچون سلاسطو وندموچاچن نامسغنحالن اندت غوبنياچو اندت باركاچو نطيقحال يبيت كريستياناچنن اغلغاوچ እግዚአብሔር ሆይ በሚዲያ ውስጥ የሚያገለግሉትን ወንድሞች እህቶች በአምልኮ ውስጥ ያገለግሉንን ሙዚቃ በመጫወት ያገለግሉንን ባሪያዎችን የቤተ ክርስቲያናችንን አገልጋዮች እንባርካለን በጌታ በኢየሱስም የተባረኩ ይሁኑ ዘመናቸውን ባርክ ህይወታቸውን ባርክ ራእያቸውን ባርክ በሚያስፈልጋቸው ነገር ሁሉ አትረፍርፈ ባርካቸው ስለነበረን ጊዜ ሁሉ ክብር ለታላቁ ስም ይሁን بمدهانيتاچن بغيتا بييسوس كريستوس سمصلين امين امين استي لاغزابير كبر باللاچوبت بوتا بللتا بچبچبام لاغزابير كبر نسطو زيابير يتباركه يكون هاليلويا يسوس كريستوس غيتانو يسوس كريستوس غيتانو زيابير دنق بهونه بروغرام باركونال بنزي غزياتوچ اغزابيرن صغا مكافل چلنال ዶክተር ማርቆስ እግዚአብሔር አብስቶ ይባርክ በእውነት አስደናቂ መልእክት ነው ልዩ መልእክት ነው ወደ ህይወታችን ገብቷል እግዚአብሔር ተናግሮናል ራእያችን እንድናሰፋ ከራሳችን እንድንወጣ ሌሎችን እንድንደርስ አልፈን እንድንሄድ ሁሉን ያቀፈ አገልግሎት ውስጥ እንድንዘረጋ እግዚአብሔር ዛሬ ተናግሮናል ጌታ አብዝቶ ይባርክ በጣም ነው እናመሰግነው ስለ አገልግሎት እግዚአብሔር ስለሰጠ ራእይ ጌታ ይባርክ እንደዚሁም ዶክተር ማርቆስ የማቴቴስ ተማሪዎችን በቤተ ክርስቲያናችን የማቴቴስ የመጽሐፍ ቅዱስ ትምህርት ቤት አለ እነዚህን ተማሪዎች ሚሲዮሎጂ ያስተምራቸዋል በሚቀጥሉት ጥቂት ሳምንታት ስኬጁሉ እንደተመቸው ተማሪዎቻችንን ብቻ ሳይሆን ዛሬ በልቤ ተቀመጠው በዚህ በወንጌል ስርጭት ውስጥ የሚያገለግሉትንም አገልጋዮች እነሱም ገብተው እንዲማሩ እናደርጋለንና ይንንም ለማገልገል ፈቃደኛ ስለሆንክ ልታስተምረን ፈቃደኛ ስለሆንክ እግዚአብሔር አብስቶ ይባርክ የቤተ ክርስቲያናችን አገልጋዮች እግዚአብሔር ይባርካችሁ በእነዚህ ቀናቶች ያገለገላችሁ ሁላችሁም እግዚአብሔር ይባርካችሁ እንደዚሁም ደግሞ በእነዚህ 3 ቀናቶች ያገለገላችሁን አገልጋዮች ከተለያየ ከተማ ፓስተር እንዳሻው ዶክተር በቀለ ዶክተር ማርቆስ እናንተንም በድጋሚ እግዚአብሔር ይባርካችሁ ኮንፈረንሳችንን ጨርሰናል ጁላይ ፎር ጂሰስ ስለዚህ ከዚህ ከጁላይ ወር ጀምሮ ከወንጌል ስርጭት አገልግሎት አስተባባሪዎች ጋር በመሆን ለወንጌል እንወጣለን እነሱን ያናገርን እነሱ ወሩን በአራት ሳምንት ከፍለውታል በሚመቸን አይነት መንገድ በጥንቃቄ ወንጌልን እናደርሳለን ማለት ነው ቀድም ዶክተር ማርቆስ የኮሮና ቫይረስ ስርጭትን በተመለከተ በአጭር ጊዜ ውስጥ እንዴት እንደተሰራጨ ሲናገር ነበር ታውቃላችሁ በአጭር ጊዜ ዓለም ሁሉ ሰምቶታል ኮሮና ቫይረስን ዓለም ሁሉ አውቆታል ሐሳቡ ስለ ክርስቶስ ዓለም ሁሉ እንዲያውቅ እናድርግ ነው ኮካኮላን ሁሉ ሰው እንደሚያውቀው የኮካኮላ መጠጥ ገጠር ገብቷል ከተማ ውስጥ አለ የሌለበት ቦታ የለም እንደዚሁ ኢየሱስ ክርስቶስ ወደ ሁሉ ቦታ እንዲደርስ በጣም በግሩም መንገድ አበረታቶናል አስተምሮናል እግዚአብሔር ይባርከው እግዚአብሔር ሁላችሁንም ይባርክ በቡራኬ እንጨርሳለን ጆቻችሁን ከፍ አርጉና ቡራኬን ተቀበሉ እግዚአብሔር ይባርካችሁ እግዚአብሔር ይጠብቃችሁ እግዚአብሔር ፊቱን ያብራላችሁ ሰላሙን ይስጣችሁ
የሰራዊት ጌታ እግዚአብሔር ለታላቁ ተልእኮ የምትዘረጉበትን ጸጋና አቅም ያፍስስላችሁ የእግዚአብሔር ፍቅር የልጁም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ህብረት ከሁላችንም ጋር ይሁን አሜን አሜን ጌታ ይባረክ ፕሮግራማችንን ጨርሰናል ሰላም ደሩ ኢየሱስ ቤቱ ሰፊ ነውና ሰው ይዳን በዛር እንደገና